ምናያቸው ማስረጃዎች በጣም አስደንጋጮች ናቸውና እንዲው ቸል ብለን ምን ተዋቸው ነገሮችም አይደሉም። የሆነ የሰውነት አካል ሲያይ እዛ አካባቢ ችግር ያለባቸው ሰዎች ይፈወሳሉ፣ ግን እሱ በመንፈሱ ይረበሽና ይታወክ እንደነበረ ለመደንገጥ ሞክሬ መደንገጥ አልቻልኩም። ኦልሬዲ ኤክስፔክት እያረኩ ስለነበር ማለት ነው። እውነቴ ነው ብላችሁ እና አራት ሰማይ ጠቀ ሲሆኑ ዘለግ ያሉ መላእክት ይመስሉኛል አለ። መጥቶ እነሱ ዳሰሱን፣ ከዛ በኋላ ነው ማየት የጀመርኩት ነው ያለው። This is not normal experience. ድግምቶች ራሱ የሚሰሩት በአብ በወልድ በመንፈስ ቅዱስ ብሎ ነው የሚጀምረው አብዛኛው። ጠንቋይ የነበረ ሰው ሲናገር የሆነ ከመጽሐፍ ቅዱስ አንድ ቨርስ ወስደን ወይንም ደግሞ አንድ ቃል ከመጽሐፍ ቅዱስ ወስደን ወይ ከቁርአን አንድ ቨርስ ወስደን የሆነ ከአውዱ ውጪ ማለት ነው ወስደን ነው ድግምትና ማንትራ የሚሰራው። አይከን ሆኖ ለተቀመጠ ሰው ሴቶችን ይዞ የሚሄድበት ተራራ ለምን አስፈለገው? እሱን ዲፌንድ ለማድረግ የሚመጣ ይኖራል። አሁን ራስን በራስ ማርካት የሚባለው ፖይንት የምናውቀው ነገር ማለት ነው። ጉባኤ መሀል ሆኖ በእጁ እንቅስቃሴ ብቻ ሴቶችን ይጥላቸው ነበረ። ባይዘ የእሱ ልጅ የተባለችው ትራንስጀንደር ናት። ኦኬ። ሲቀጥል አንድ ሌላ ደግሞ እዛው አይዊትነስ ሆና የቀረበችው ሌዝቢያን ናት። ሰብስክራይብ በማድረግ የባማ ቤተሰብ ይሁኑ። ያለባቸውን ሰዎች ከዛ አካባቢ እንዲሄዱ እናደርጋቸዋለን። በቀላሉ ፈውስ ሊያገኙ የሚችሉ በሽታ ያለባቸውን ሰዎች ነው ወደፊት የምናመጣቸው። ለምሳሌ ይህም እንደ ቀላል የምናየው ነገር ነው ብዬ ለመውሰድ አልችልም። የተደረጉ ከዛ ውጭ የተደረጉ ፈውሶች አሉ ወይ? በእርግጠኝነት ያው መናገር አልችልም። ምክንያቱም የምናያቸው ማስረጃዎች በጣም አስደንጋጮች ናቸው እና እንዲሁ ቸል ብለን ምንተዋቸው ነገሮችም አይደሉም። ቆም ብሎ ማሰብ የሚያስፈልጋቸው ይመስለኛል። ስለዚህ አንተ ጨርሶሉ ሂሊንግ ተካሂዷል ብዬ ማመን አልችልም። ከዘጋቢ እንደዛ ለመደምደም ናት በእኔ በኩል አስቸጋሪ ነው። ምንም ተካሂዷል ለማለት አልችልም፣ ግን በክፉ ኃይልስ ቢሆን ሰው ፈውስ ማካሄድ አይችልም ወይ ብዬ ጠያቄው ነው። በክፉ ኃይል ይደረጋል፣ ግን የሚደረገው ብዙ ጊዜ እኔም ከኤክስፒሪየንስ እንደዚህ ያየሁት እና የሰማሁት እንደዚህ አይነት ልምምድ ውስጥ ያሉ ሰዎች ቸርችም ውስጥ እንደዚህ አይነት ሂሊንግ ያካሄድ የነበረ ሰው እንደነበረ ሰምቻለሁ። እኛ ሀገር ውስጥ አሁን ስም ምናምኑን እንተውና፣ ግን ስቲል በዚህ አስትራል ኤክስፒሪየንስ የነበረው ከዚህ ቦዲ ወጣ የነበረ ሰው ነው። ከዛኛው ልምምድ ጨርሶ ሳይወጣ ቸርች አገልጋይ እንደሆነና ፈውሶች ይካሄዱ እንደነበረ የሆነ ነገር ይታየዋል። እጅ ሲታየው የሰዎች እጅ ይፈወሳል። የታመሙ ከሆኑ ማለት ነው እንትን ከሆነ የሆነ የሰውነት አካል ሲያይ እዛ አካባቢ ችግር ያለባቸው ሰዎች ይፈወሳሉ፣ ግን እሱ በመንፈሱ ይረበሽና ይታወክ እንደነበረ፣ ፈውሱም የማይጸና የውሸት እንደነበረ፣ ለዛ ታይም ብቻ እንጂ ጄኒውን የሆነ የሚጸና ፈውስ እንዳልነበረ፣ ካውንተርፊት እንደነበረ በኋላ ላይ ተናግሮ የሰማሁት ታሪክ አለ። እሱን አይደለም ግን እኔ አሁን ጥያቄ፣ በእርግጥ ብዙ ጥያቄዎች ይነሳሉ። ጄኒውን ሂሊንግ ነበረ ወይ ተካሂዷል ወይ የሚለው ገና ቅርብ በቅርብ ርቀት ማየትና ማጣራት ያስፈልጋል። ከዛ ደግሞ ያ ሂሊንግ ቴምፖራል ነበረ ወይ ጥቂት ለጥቂት ጊዜ እንደ ላይክ ዲሰፕሽን ለዲሰፕሽን በሚበቃ ልክ ነበረ ወይ የሚል ትንሽ ጥናት የሚፈልግ ይመስለኛል። እነዚህ ጉዳዮች አጋንንት ማጮሁ ምናምን አይ ቲንክ በጣም ከባድ ነው። ስለሱ እንዲህም እንዲያም ማለት ይከብደኛል። ግን ለማንኛውም አሁን እዚህ እሱ ላይ በጣም ብዙ ብንቆይ የሚጠቅመን አይመስለኝም። እኔ የሚጠቅመን የሚመስለኝ ይሄ ልምምድ እና ማንም ሀሳብ ይሰጣሉ፣ ይሄ ልምምድ እና አምልኮተ ሰብእ የጻፍከው መጽሐፍ ምን ተወራራሽ ምን ነገር አገኘህበት? ለኢትዮጵያስ ቤተክርስቲያን ከዚህ ተነስተ የምትለው ነገር ምንድን ነው? ታንኪዩ ናቲ። መጀመሪያ ይህን ጥያቄ ከመመለሴ በፊት ሰሞኑን ሶሻል ሚዲያ ላይ አዲስ አካውንቴ ላይ የተወሰኑ ፖስቶችን አስቀምጬ ነበር በዚህ መጽሐፍ ዙሪያ
አንዳንድ ድምጾች አሳቢን ይተረዱታል መሰለኝም እና አዛ ላይ ኮሬክሽን ሰጥቼ ብጀምር በጣም ቆንጆ ነው። በነገራችን ላይ አምልኮ ተሰብ የሚለው መጽሐፍ እኔ ጋር ምንም ኮፒ የለም እጄ ላይ ሁሉም አልቋል እና በበቂ ሁኔታ ሽጫዋለሁ እና ለዚህም እግዚአብሔርና መሰግነው ወጣ እንዴ ተወርውሮ ወጣሽ እሱ እስኪገባ ድረስ እዚህ ጋር የተለያየ አመለካከት ቢኖር ጥሩ ነበረ። አማን ዶክመንተሪውን አይተኸዋል? ዋት ዋዝ ዩር ኢምፕሬሽን አባውት ዘ ዶክመንተሪ? ያ እንዴት ናችሁ? እንዴት ነህ? ሰላም ነው? መጀመሪያ ሰላም ሳልል ነው የጀመርኩት። አም ሶሪ ዳይሬክት ዳይ ወደ ኢሹ ስለገባን ነው። እሺ ያ ዶክመንተሪውን አይቼዋለሁና እኔ አይ ዶንት ኖ እንትን ለመደንገጥ ሞክሬ መደንገጥ አልቻልኩም። ኦልሬዲ ኤክስፔክት ያርኩ ስለነበር ማለት ነው። እውነቴን ነው ብላችሁ ወይም ሾክ መሆን ባለብኝ ልክ መሆን አልቻልኩም እና ምን ተረዳ ከእንትኑ ላይ ካልክ ሰብትል መሆን ወይም አዶን ኦኒ በቡሽ በቲቪ ጆሹዋ ለሆሳስ ድምጽ እና ዘ ዌይ ሂ ኮሙኒኬት ኤክስፔክት አታ ኖርማል አይደለም። ኦኬ ሶ እዛ ጋር ኦሬዲ እኔ እንትን ጀምሯል ጥርጣሬ ጀምሯልና ትላንት ስናዘዝም ጭምር ነበር የሱ ቅባት እንዲያገኘኝ እዚኛ ጋር ገንታ ተራራም ይባላል አርባ ምንጭ እና ተራራ ላይ ወጥቼ ራሱ ጸልዬ ያውቃለሁ። እሱ ተራራ ላይ ወጥቶ ስለሆነ መንፈስ የተገናኘው እኔም መንፈስ ልገናኝ እንደሱ ነቢ ልሆን ማለት ነው። ኦኬ ዳት ማች ሰውየው እኔ ህይወት ውስጥ ኢምፓክት አለው፣ በጣም ኢምፓክት አለው። እሱ በሄደበት መንገድ ለመሄድ ማለት ነው። እና ያው ወባ ትርፌ ነው የወረድኩት ምግብ አልበላ ምናምን ብዬ ሌሊት ወጥቼ ቀን 10 ሰዓት ምናምን እንደዛ ነው የተመለስኩት። እኛ ጋር ወባ አለ፣ በጣም ወባ አለ አርባ ምንጭ አካባቢ እንደምታውቁት። እና ኤኒዌይስ እንዲህ አይነት ኤክስፒሪየንስ መጽሐፍ ቅዱስ ውስጥ የለም። ተራራ ላይ ወጥተህ የምጠብቀው መንፈስ የለም። ኤንድ አራት ሰማይ ጠቀስ የሆኑ እንግዲህ መላእክት ሰማይ ጠቀስ ናቸው የሚል አይነት ነገር መጽሐፍ ቅዱስ አይናገርም። እና በመላእክት በኩል ደግሞ መጥቶ አይን አይገልጥልህም፣ አያስኬድም። እና ቪዲዮዎቹን በጣም አይ ነበረ። ምናልባት ሃይ ስኩል እስክጨርስ ድረስ ባለው እስከ 12ኛ ክፍል እስከ 11ኛ ክፍል ባለው በጣም ብዙ ቪዲዮዎቹን አይቻለሁ። ኮንፎርት ነው የሚነሳኝ። ኢቨን ፈውስ የሚላቸው ቦታዎች ይህ ጅኒ ማስጮህ ምናምን ሜይ ቢ ኢትዮጵያ ያላችሁ አይ ቲንክ ቀረብ ያለ መጽሐፍ እንደዚህ አይነት ነገሮችን ለመረዳት ብዬ ማስበው አሁን በጌታ ናቸው መርጌታ ሙሴ መንበሩ እና ጽጌ ስጦታው ባለፈው ሚስታቸውን ያሳቀምንላቸው ማለት ነው። እሳቸው ማሳቀል አላቸው። መርጌታ ሙሴ መንበሩ ደግሞ ከመጋረጃው በስተጀርባ የሚል አላቸው። ሶ እንዴት አጋንንት ይወጣል? አጋንንት ሲወጣ ኮንፊውዝ ያደርጋል? ምንም ኮንፊውዝ አያደርግም። ኮንፊውዝ አያደርግም የሚሰራ ዴሉዥናል የሆነ ድራማ ስላለ ማለት ነው። እንዴ በጨሌ እየደበደበ አይደለ እንዴ? ማን ነው የኦርቶዶክስ ሰው የሚያስወጣው? ጨሌ እየደበደበ ማለት ኦኬ። ግርማ መምህር ግርማ እና እዛ ጋ እኔ አሁን በተለይ የእንትን ከመጋረጃ በስተጀርባ የሙሴ መንበሩን ሳነብ ድግምቶች ራሱ የሚሰሩት በአብ በወልድ በመንፈስ ቅዱስ ብሎ ነው የሚጀምረው አብዛኛው ማለት እሱ ነው እንደሚደንቅ ማለት እኔ አይ እኔ እንደውም ይቅርታ ኢንተራፕት አደረኩ። አንድ የነበረው ብሎ ሲናገር ሰምቻለሁ እና በጣም ገረመኝ። ይሰራል እንደሱ አይነት ድግምትን ለመስራት እንጠቀም ነበረ ብሎ ሲናገር ሰምቻለሁ እና ምን ልልህ ነው፣ ሰይጣንም ያው ከእግዚአብሔር ቃል ይጠቅሳል፣ ግን የሚጠቅሰው አውት ኦፍ ኮንቴክስት ከዓላማው ውጪ ለራሱ አጀንዳ ነው የሚጠቀምበት። ሀሳቡን የእግዚአብሔርን ቃል ሀሳብ በተከተለ አይደለም። ግን እሺ ቀጥል፣ ይቅርታ ኢንተራፕት ስላረኩ። እንደዚህ አይነት ከጠንቋይ ከራሱ አፍ የሰማሁትን ነው። ጠንቋይ ከነበረ ሰው ወደ ጌታ ከመጣ ሰው እንዴት ድግምት እንደሚሰራ ሲናገር
ይህንን ሲያነሳ ገርሞ ነበረ። ቀጥል። ያፕ ኦኬ። ለማሳጠር ያክል እዛ እንትን ላይ የአማኑኤል አሞጽ ምናልባት ምስክርነት ሰምታችሁ ከሆነ ይወጣል፣ ለጊዜው ድራማ ይሰራል፣ ከዛ አየሩ ላይ ይጠብቃል ምናምን የሚል ነገር ሰምታችኋል። በልጅነት ጭንቅላት ይዤዋለሁ እሱን ቴስቲሞኒ እና ድሮ ካሴቱ ይደበቅብን ነበረ እንዳንሰማ፣ በጣም ሆሪፊክ ነው ተብሎ ከልጆች እንትን ይባል ነበር፣ ይደበቅ ነበር። እና ያችን አውቃለሁ እኔ። አሁን ይወጣል መንፈሱ ቦታ ተነግሮት ካልሆነ አየሩ ላይ ቁጭ ብሎ ይጠብቃል፣ ደን ተመልሶ ይገባል። ስለዚህ ፎር ሞመንት ይወጣል ነው፣ ይወጣል ስታስወጣው ይወጣል። ግን እንትን ናቸው፣ አንድ ፋሚሊ ናችሁ፣ ትተዋወቃላችሁ። ውጣ ብለኸው ይወጣልሃል፣ ግን ተመልሶ ይጠብቃል እዛ ጋር አይነት ነገር። ይህ እንደዚህ ከመጋረጃው በስተጀርባ ላይም ጥሩ ነገር አስቀምጠዋል፣ መርጌታ ሙሴ መንበሩ ማለት ነው። እና አሁን በጌታ ነው ወንጌል የሚያስተምር ሰው ነው፣ አዲስ ፍጥረት ነው በጌታ። ኦኬ። ግን መጽሐፉን አግኝታችሁ ብታነቡ፣ እኔ አብዛኛው ዲሰፕሽን በዚህ አይነት መልክ ወደ ቤተክርስቲያን ገብቷል ብዬ ነው ማምነው። በጣም ብዙ ዲሰፕሽን ማለት ነው በዚህ መልክ ወደ ቤተክርስቲያን ገብቶ ኤንድ ኦፊሻል የሆኑ ሰርቲፋይድ የሆኑ ጠንቋዮች አሉ። በደንብ ነው ያሉት። እንትን አለበሱም ወይም አያጓሩም እንጂ ከመጋረጃ በስተጀርባ ሆኖ አሉ። በደንብ ነው ያሉት። አሁን ምናልባት እንደ ርዕስ ፌስቡክ ላይ ድሮ አውርተንበት፣ አሁን ደግሞ በድምፅ ቲክቶክ ላይ እያወራን ነው። አሁን አንገታችሁን ያነቃችሁ ሰዎች ልትኖሩ ትችላላችሁ። ምናልባት ከአራት ዓመት በኋላ ደግሞ ድጋሚ እናወራዋለን፣ ይኸኛውን ያወራ ነው ማለት ነው። ምክንያቱም እንደ እግዚአብሔር ቃልና የተጻፉ ነገሮችን ይዘን በገመገብ ነው ልክ ተሳስተን አናቅም። እንደዚህ አይነት ነገር ላይ አትሊስት እኔ ተሳስቼ አላቅም። ቲቪ ጆሹዋ ላይ አልተሳሳትኩም። እኔ ከአምስት ዓመት በፊት ጽፍ ያለው ከአራት ዓመት በፊት ጽፍ ያለው አልተሳሳትኩም። ለምንድን ነው የማልሳሳተው? እንደ እግዚአብሔር ቃል ስትገመግም ጤናማ ያልሆኑ ነገሮች ስላሉ ማለት ነው። ኦኬ ሶ እናውራ ዘ ብላክ ኤንድ ዋይት። የራሱን ሴት ልጅ ነው የደፈረው። ይሄ መንፈስ ከጀርባ ከሌለ በስተቀር ጤናማ ስቴት ኦፍ ማይንድ ላይ ሆኖ ማንም እንደዚህ አይነት ነገር ሊያደርግ አይችልም። እንዴት ነው የአብራክ ክፋይን የምደፍረው? ያልሰማችሁ 450 ምናምን ሰዎች አላችሁ። ሴት ልጁ ናት ወጥታ አባቴ ደፍሮኛል ያለችው። ማን? ቲቪ ጆሹዋ። አሁን ምንም ልትሸፍንለትም ሩቅ ልትሄድለትም አትችልም። በቃ አለቀ፣ አትችልም። አትሊስት ልጁ ናት ትሸፍንለታለች። ኢቨን ሆኖባት ቢሆን እንኳን አባቴ ስሙ እንዳይጠፋ በሚል ማለት ነው። ግን ከዛ አልፏል። ይሄኛው ዩሲ አልፏል። ይሄ ኢንቨስቲጌቲቭ ጆርናሊዝም የሰሩት ሰዎች ልጅነቷን የሚያረጋግጥ ማስረጃ አቅርበዋል። ኮንፊርም አድርገዋል። ልጁ ነች እና ይደፍረኝ ነበር፣ በጣም ብዙ ጊዜ ይደፍረኝ ነበር፣ አቢዩዝ ያደረገኝ ነበር ነው ያለችው። ይህንን ነገር የሰሩት ቀድመው ነው ማለት? እሱ በህይወት እያለ ነው? የዲኤንኤ ምርመራ ምናምን ያስፈልጋል። እና አዎ ቀድሞ አለ፣ ቀድሞ የተሰራ ናት። ስንት ነገር አለ መሰለ። ለምሳሌ አንደኛዋ ስሟን ረስቼዋለሁ፣ አይኗ ሸውረር የሚል ምናምን አይተ ከሆነ ኦልሬዲ ከአራት ዓመት በፊት መጽሐፍ ጽፋበታለች። ቲቪ ጆሹዋ ላይ ውስጥ ያለውን ነገር አይታ ስታበቃ መጽሐፍ ጽፋለች። ታሪኩን ደሆል ጽፋለች፣ ማፊያ በሚል ማለት ነው። በቃ እየተሰራ ያለው ነገር እንደዚህ ነው ኦኬ የሚል ነገር አስቀምጣለች። ኤንድ ኢንዲፐንደንትሊ ወጥተው ቲቪ ጆሹዋ እንግዲህ ከሞተ አይ ቲንክ አሁን ወደ አራት ዓመት ምናምን ሳምቲንግ እንደዛ እየሆነ ነው ያለው። ከአራት ዓመት በፊት ከአምስት ዓመት በፊት ወጥተው ኢንዲፐንደንት የሆነ ቴስቲሞኒ የሰጡ ሰዎች አሉ። አሁን ላይ ያሉ እንትኖች ፕሪሚሶች በሙሉ አንድ አይነት ወጥ የሆነ ነገር ያስቀምጣሉ። ኦኬ ስልክ ገብቶብኛል እና ድምፄ ይሰማል። አንቺ እሺ፣ ቀጥል ቀጥል፣ ሀሳብን ቀጥል። እሺ ስለዚህ ያ ያሉ እንትኖችን አሁን ጠላት ሊበቀል ነው። አይ ዊሽ እንደዚህ አይነት ነገር ባይሆን። ለምሳሌ የእንትናን ታሪክ እንዴት አዎ፣ መጽሐፉ ቴንክ ዩ የመጽሐፉ ርዕስ ቲቪ ጆሹዋ አይ ኖ የሚል ነው፣ የማውቀው ቲቪ ጆሹዋ የሚል ነው። ግቡና ፒዲኤፉን ፈልጋችሁ አንብቡ። ቲቪ ጆሹዋ አይ ኖ የሚል መጽሐፍ። ኤኒዌይስ ጠላት ስሙን ሊያጠፋ ነው፣ ክርስትና ሊሰደብብን ነው፣ በዚህ ገብቶ በዛ ወጥቶ ኖ። ክርስትና በእንደነዚህ አይነት ሰዎች አይቆምም አይፈርስምም ሲጀመር።
ايه منم ياسفرا ما ياسدنغط نغر ادلم ناتي تاستاوسال ك ሁለት ዓመት በፊት ነው ሶስት ዓመት በፊት ራቪ ዘካርያስ ተመኝተናል ውሸት በሆነ ብለን በተለይ እኔ አልቅሻለሁ ስለ ራቪ ዘካርያስ ማለት ነው መታቁት ሆነ ምናልባት ታሪኩን ኢየሱስ ካንዳል ደግሞ ይባሰ ሆነ ወጣ ጌታ ሆይ ውሸት ይሁን ይሄ ለስምህ ስትል ባንተ ስለ ተጠራው ስም ስትል ይሄ ነገር ውሸት ይሁን ብያለሁ ራቪ ዘካርያስ ላይ ወጣው ምንም ማድረግ አይቻልም ማስረጃዎች በሙሉ ራቪ ዘካርያስ በእንደዛ አይነት ስካንዳል ውስጥ እንደነበረ የሚያሳዩ ሆኖ አረፉት ዶክመንተሪውን ያወጣው የኛው ቤት ኢንቨስቲጌሽን ነው እንደ ክርስቲያኒቲ ቱዴ ነበር ያወጣው ዳን እያንዳንዱ ማስረጃ ከተለያዩ ስቴቶች ራቪ ዘካርያስ በከፈተው ማሳጅ ቤት ውስጥ የተደረጉ አስገድዶ መድፈሮች ራሱ ራቪ ዘካርያስ ያረጉ የነበሩ ነገሮች ሁሉ የያንዳንዱ ሴቶች ንግግር ኢንዲፔንደንትሊ የተጠየቁት በሙሉ ወደ አንድ ማስረጃ ነበር ፖይንት አውት የሚያረጋው በቃ አድርጓል ከዛ ፋይናሊ ራቪ ዘካርያስ ሚኒስትሪ መግለጫ ወጣ አዎ ያሉ ማስረጃዎች በሙሉ አየ ፈረንጅ እንዴት እንደሚያምን አፍሪካው ስትሆን ጠላት ነው ተላለ ጠላት አይደለም ኦኬ ምናልባት ይሄኛውን ነገር ፍለፊት ፊገር አስቀምጦ መምታት የጠላት ሐሳብ ሊሆን ይችላል እነታውን መካድ ግን ጠላት አይደለም በቃ የተቀመጠ ነገር ነው መካድ የለብህም አለቀ አዎ አልቅሰን ነበር እኛም በተለይ ራቪ ዘካርያስ ምክንያቱም እንግዲህ his phd ለኛ በጣም ሂሮ የሆነ ሰው ነው በጣም በቃ ሂሮ ነው አፖሊቲክስ ላይ በተለይ ኤቲስቶችን ጸጥ ያሰኘልን ሰው ነው መጻፍትን ይጻፈልን ሰው ነው ኦኬ እኔ ውሸት በሆነ በህይወቴ ስቶሪ ውሸት በሆነ ቢያለቀስኩት የራቪ ዘካርያስን ታሪክ ነበር ፋይናሊ ሚኒስትሪው ግን አረጋገጠ ኦኬ አረጋገጠ በቃ ስካንዳሉ ትክክል ነው ስለዚህ ስሙን እንቀይር ብራንዱን እንቀይር ምናምን አሉ አይ አስኪድም ተባለ አይ ቲንክ አሁን ኦፕሬት ያረጋ አይደለም በትነውታል ራቪ ዘካርያስ ሚኒስትሪ ማለት ነው ምናልባት ቪዲዮዎቹን ደሆል ሊያጠፉ ይችላሉ ብዬ ቶሎ ብዬ ሁሉንም ዳውንሎድ አድርጌ ነበር ምክንያቱም ዲቤቶቹን መከታተል ስለምፈልግ ነው ኦኬ እዚህ ጋም ያለው ዘ ሴም ቲንግ ነው እዚህም ያለው ማስረጃዎች በሙሉ ወደዛ ፖይንት አውት ያረጋሉ ስለዚህ ጣላት ነው ስም አጥፋት ነው ውሸት ነው ሚለውን ትተን ያሉ ማስረጃዎች ወደ ምን ይጠቁማሉ ሚለው ነገር ላይ ፎከስ ተደርጎ ማየት ያስፈልጋል ፕሬየር ማውንቴር ሴቶችን ለምንድን ነው ያንጋጋ ይዞ የሚሄደው እሱንም ዲፌንድ ሊያደርግ የሚመጣ ሰው ይኖር ይሁን አሁን ገስታው ሲያስጀመረ ሰው ነው አይደል ኢትዮጵያ ያሉ መተትን የሚለማመዱ በነብይ ስም የተቀመጡ ሰዎች የገስታውስን ልምምር ከኬት ነው ያመጡት ከቲቪ ጆሻ ነው ቲቪ ጆሻን የቀደመ የለም ባይዘይ በዚህ የቀደመ የለም ሁሉም ከዛ ነው የቀዱት ቡሽሪ ከዛ ነው የቀደው ኤንድ ኢትዮጵያ ያሉት በሙሉ አዚፍ መገለጥ ይመስል ነገር ማለት ነው ከዛ ነው ቀርቶ ያመጡ ዳን ፕራየር ማውንቴን ማንን ነው ይዞ የሚሄደው ሴቶችን ነው ይዞ የሚሄደው ለኬ ፊክሽኖች ላይ እንደምናቀው ማለት ነው ፋንታሲ አይላንድ ሜቢ ናት የምታቆነ ፋንታሲ አይላንድ የሚባል ነገር አለ ትወጣለህ ከእንትኑ ትገለላለህ ምናምን የፈለከውን አድርገህ የምትመለስበት ማለት ነው ላይክ ፋንታሲ አይላንድ ለአንድ ነቢይ ለሚባል ለዚያውም አፍሪካ ውስጥ አይከን ሆኖ ለተቀመጠ ሰው ሴቶችን ይዞ የሚሄድበት ተራራ ለምን አስፈልገው እሱን ዲፌንድ ለማድረግ የሚመጣ ይኖራል አሁን አለ አዎ በነገራችን ላይ ይቅርታ ምንድነው የሞራል ላይፉ ጉዳይ ዮሲያስን አስቀምጥ አዎ ብናነሳው ጥሩ ቢሆንም እያንዳንዱ ኢንትራፕት ላድርግ ናትዬ ዮሲ ሲገባ ምን ያርግ መሰለ ካሜራ ወዲያው ያብራ እና ያጥፋ ቪዲዮ ያብራና ያጥፋ ለዛ ነው የሚያስወርደው ዮሲያስ ስትገባ ቪዲዮ አብራና አጥፋ ወዲያው እና ምንድነው የሞራል ስካንዳውን እናስቀምጣውና በርግጥ እሱም ሲሪየስ ኢሹ ነው ኢሹ አይደለም ለማለት አይደለም ዲስትሬስ እንትን ለማድረግ ወይንም ትክረት ቪዲዮን አብራና አጥፋ ቶሎ እንዳያስወጣ ዮሲያስ ቪዲዮን አብራና አጥፋ እንዳያስወጣ ነው እሺ እሱን እንተውና በጣም ጥልቅ ከሄደን ሌላ እንትን እንዳናደርግ አጥፋው መልሰ ከዛ ይልቅ አሁን እኛ ፎከስ ማ በመናደርግ ጥሩ የሆነው
በጣም ጠቃሚ የሆነው ነገር ከኢቭል ስፒሪት ጋር ምንድን ነው ኮኔክሽን ነበረው ወይ ይሄ ሰው የሚያስብል ነገር አለ ወይ ከዶክመንተሪው? ናቲ አንድ ጊዜ ድጋሚ ላርግ። እሺ ነበር ሞዴሬተሮች ፈታቸዋል። አሁን ብሎክ መልስ ያረጋዋለሁ ያንን ሰው። አንድ ብሎክ የሚያረጋው ሞዴሬተር ሞዴሬተርነቱን አስነስቼ እሱንም ብሎክ አረጋዋለሁ። እሺ ስክሪን ሪከርድ ያረኩ ስለሆነ ብሎክ እንዳታነሱ ከዚህ በኋላ ሞዴሬተሮች። ማንንም የመሳደብ እዚህ ጋር መብት የለው ማንንም ሰው ማለት ነው። ኦኬ ይገባው ደግሞ ማልሰደብበት ቤት ነው ያለከ ነው ሶ አንድ ብሎክ እናንተን ራሱ ከሞዴሬተርነት አስነስቼ ብሎክ አረጋቸዋለሁ። ኤፊን መሳደብ እዚህ ነው ቤት ቁጭ ተብሎ ኤፊን መሳደብ አይደለም መናገር አይፈቀድም በፍጹም። በእግዚአብሔር ፊት ነው መናግራችሁ ዩ ሹድ ቢ ሲሪየስ። እዚህ ነገር ላይ ጥንቃቄ አድርጉ፣ በጣም ጥንቃቄ አድርጉ። በመጀመሪያ ደረጃ ሳስገባው ያስገባውበት የራሴ ምክንያት አለኝ እና እናንተ ይህንን ገምጋሚዎች እና ውሳኞች አይደላችሁ። ሁሉን ነገር ባላንስድ በሆነ መንገድ ማየት መቻል አለብን። ለዛ እንዲረዳ ዲፍረንት ቪውስ በአንድ ጉዳይ ላይ መስማት አለብን። ስለዚህ ሌላ ነገር ውስጥ አትግቡ። አርፋችሁ የምታዳምጡ ከሆነ አዳምጡ። ክፉ ነገር መናገር እዚህ ቤት አይቻልም። ኤፊ ብቻ ሳይሆን ኤፊን የሚናገር ሰው ካለ ሌሎችን ሞዴሬተር የሆናችሁ ሰዎች አጥፉት፣ ያንን ሰው ብሎክ አድርጉት፣ ሚውት አድርጉት። ጌታ ይባርካችሁ። ወደ ውይይታችን ንግባ። እዚህ ያሉ ሰዎች ኢኩሊ ለእኔ ኢምፖርታንት ናቸው፣ ሀሳባቸው አስፈላጊ ነው ብዬ ስላመንኩባቸው ነው ያስገባቸው። ዝም ብዬ አይደለም ያስገባቸው፣ ይጠቅማል። የእነሱን ድምፅ መስማት ይኖርብናል። ለዛ ነው ቁጭ ብላችሁ መስማት ነው ነገሩን። ከዚህም ከዛም ታያላችሁ፣ የራሳችሁን ፍርድ ትሰጣላችሁ። ደግሞ ዝም ብለው የሚናገሩ ከመሬት ተነስተው የሚናገሩ ሰዎችን አይደለም ያስገባሁት። ቢያንስ ምራቅ ዋጥ ያደረጉ ነገሩን አስተውለው አይተው ዲፍረንት አመለካከት ሊኖራቸው ይችላል። ዳስ ቬሪ ኢምፖርታንት፣ ለእኔ ጠቃሚ ነው ዲፍረንት አመለካከት በነገሮች ላይ መኖሩ። ግን ኢሹን በደንብ ዲል ያደርጋሉ ብዬ የማስባቸውን ሰዎች ነው ያስገባሁት። መናገር ክፉ ቃል መናገር አይፈቀድም። እሱን ካልኩ ይበቃኛል። ይህንም ማሳሰቢያ ለመስጠት ነው። እና አማንዬ ምንድን ነው ያንን ነገር ከዘረዘር ነው ዝም ብለን እንዘርዝር ካልን ብዙ ነገር ልንዘረዝር እንችላለን። በመዘርዘራችን ደግሞ ሌላ አደጋ ልናመጣ እንችላለን። ጥቂት ካልን እዛ ላይ ይበቃናል። ሌላ አደጋ ማለት ለሚሰሙን ሰዎች ሁሉም እኩል ሌቭል ላይ ካለመሆኑ የተነሳ ብዙ በዛ አንሄድ። ዋናው ነገር ምን ነገሮች ነው መማር የምንችለው ከሱ የሚሉት ነገሮች ላይ ፎከስ ነው የምናደርገው። እና በዛ አንግል አሁን ላነሳው የምፈልገው ወሳኝ ጥያቄ ልምምዱ ከኢቭል ስፒሪት ጋር ሊገናኝ ይችላል ተብሎ የሚያስደፍር መረጃ አለው። ኢዮስያስን ጠይቄው ነበረ ኦልሬዲ። አማን ጥቂት በዚህ ጉዳይ ላይ ሀሳብ ስጥና ሌሎችም ሀሳብ ይስጡ። ይቅርታ ኢንተራፕት ስላረኩ። አይ ችግር የለውም። ሲጀመር ኦካልቲክ ማለት በአማርኛ መተት፣ ድግምት ምናምን ከዛ ጋር የተቀላቀለ አይነት ክርስቲያኒቲ ሲወራ በኦካልት ደረጃ የናይጄሪያ ክርስትና ነው የሚጠራው። ባይዞ የምታውቁ ከሆነ የሚጠራው እና ምናልባት በአንድ ግለሰብ ላይ ሰፊ ርዕስ እየሆነ ነው የሚሄደው እንጂ የሆነ ጊዜ አንድ የምታውቁት ፌመስ የሆነ አገልጋይ ስሙን ብጠራ የምታውቁ ስልጠና አይነት ነገር ሰጥቶን ነበር እና ሲሰጠን አዘ ፓርት ኦፍ ኤ ማለት 6 7 8 ዓመት በፊት ምናምን ሳንቲም እንደዛ እና በስርዓቱ ካሜራማኖቹ ውስጥ የነበሩ ሰዎች እዛው ከ8 ዓመት በፊት ምናምን ነውን እኔ ስልጠና ላይ የወሰድኩትን ነው የምናገረው። ቪዲዮውን ካገኘው ርዕስ ማስፋት ላይሆን ይችላል ግን ቪዲዮዎቹ በጣም ተንጀብል የሆኑ ነገሮች ስለሆኑ እኔ ለቀዋለሁ። ታዩታላችሁ። እና ዊርድ የሆነ ነገር እዚህ ለመናገር የማይመች ነገር ቪዲዮ ላይ እዛው ጉባኤ መካከል ለምሳሌ ስም ይሰጣቸዋል ለመንፈሶች። አንተ መጽሐፍ ቅዱስ ላይ የሌሉ መንፈሶችን ሁሉ ይጠራል። ለምሳሌ ምን ያደረግ ነበራል? አንዱን ልንገራችሁ። ቪዲዮ ያለው ነገር ስለሆነ አፈላልጌ ግለሰቡ ከኮምፒውተር ላይ ነው ስክሪን ላይ ያሳየን እና ጠይቄው ላመጣ ይችላለሁ። ይኛው ራስን በራስ ማርካት የሚባለው ፖይንት የምናውቀው ነገር ማለት ነው። ጉባኤ መሃል ሆኖ
በእጁን ቅስቀሳ ብቻ ሴቶችን ይጥላቸው ነበር ባይዘው እዛ ውስጥ ነው እጁን ብቻ እንደዚህ ያነቃነቀ እጁን ብቻ ሙቪ ያረገ ሴቶቹ ይወድቃሉ then spirit of seduction spirit of seduction ይላል ማለት ነው የምሪ ነው ማለት እንግዲህ በፈጠረኝ በአምላኬ ፊት ይሄኛው ነገር ያየሁት ነው ይወጣሉ እና በእጁን ቅስቀሳ ነው ሴቶቹም እንቀሳቀሱት ጉባኤው ውስጥ ያሉት እሱ በአንድ እጁ ማይክሮፎን ይጆል በአንድ እጁ እጁን ያንቀሳቀሳል እንደ ሴቶቹ ይንከባለላሉ ዛጋ ማለት ከዛም ይወጣው መንፈስ ተብሎ የሚጠራው ምንድነው it's all about sex it's all about seduction it's all about ግልሙትና something እንደዛ ኦኬ then እነዚያን ስፒሪቶች ያናግራቸዋል እሱ ራሱ ያናግራቸዋል ነው ኦኬ then መፈታት የሚችሉ ሰዎች እሱ ጋር ሲመጡ ብቻ ነው በእንዲህ አይነት መልክ ማለት ነው ስፒሪት አለበት እኔ እርግጠኛ መሆንልህ በእኔ በግል ተውት የቴዎሎጂካል ኮንቪክሽን ምናምን ተውት ብቻውን ነው ካልከኝ ብቻውን አይደለም ግን በእግዚአብሔር መንፈስ እንዳልሆነ እርግጠኛው ነኝ መናገር ይችላል ይሄኛው ሰውየው ብቻውን ነው አይደለም አለ ከጀርባው የሆነ ኃይል አለ ግን የእግዚአብሔር መንፈስ አይደለም ስፔሲፊክ ዶክመንተሪው ላይ ተነሳ ነገር አለ ምታነሳው አላው ከዚህ ጋር ተያይዞ ያው እንትን ስትሬት ፎርዋርድ ሰዎች ቴዎሎጂያን አይደሉም ቴዎሎጂያን አይደሉም ቴዎሎጂካሊ አይደለም የሚያውሩ ሲያውሩ አሁን አንድ ያወሩትን ልንገረሽ ፎቶአቸው ይወሰዳል እሺ አሁን ስፒሪት አለ የምትለው ይሄን ነው ድግምት ሲሰራ አገር ቤት እዚ እንደዚህ ነው የሚሰራው አይደለ አሁን ይሄኛው ልንገር ፎቶአቸው ይወሰድና ፕሬየር አይላንድ ሱም ይልበት ቦታ ፎቶአቸውን ወስዶ ግድግዳ ላይ ሰክቶ ያስቀምጣል እኔ እቺ በመርፌ መሰካት እዚ ድግምት እንደሆነሽ ነው ማቀው ድግምት እንደሆነሽ ነው ማቀው እሱ በመርፌ ሄዶ ሰክቶ ፎቶን አስቀምጦ ኢቨን ፎቶ ብቻ አይደለም ነው ዶክመንተሪው ላይ እየተባለ ያለው የጸሎት ጥያቄ ብሎ አሁንም አለ እኛ ጋርም አለ ባይዘው እንደዚህና የጸሎት ጥያቄ ተብሎ ደብዳቤ ጻፈው ምን አለች ብዙውን እናቃጥላለን አንዳንዱን ደግሞ ተመላላሽ እንዲሆኑ ከተፈለገ እዛው ፕሬየር አይላንድ ግድግዳ ላይ ተሰክቶ ደብዳቤ ይቀመጣል ምን ይምጣ ከዚህ በላይ ደብዳቤን ግድግዳ ላይ የሚያሰቅል ነገር ምንድነው አንተ ኔጋ ፕሮግራም ልትካፈል መጣ ያንተን ፎቶ ሩቅ ቦታ ይዤ ፎቶን ማስቀመጥበት ምክንያት ምንድነው? ዳን ምን አለች? ፎቶአቸው እዛ ፕሬየር አይላንድ ውስጥ የሰቀለባቸው ሰዎች ተመላላሽ ታካሚ ነው የሚሆኑት እንጂ ከዛ ቤት አይወጡም። ሂፕኖሲስ ማለት ነው። ማስተኛት እንቅልፍ አትወጣቱም ከዛ። በቃ እዛው ተመላላ ከብሪቲሽ የመጡ ከእንግላንድ የመጡ ወደ ቤት አይመለሱም። አይመለሱ ካን ኢማጂን ዳት ከአሜሪካ መጣ አንተ ሌጎስ ቁጭ ትላለህ ከለንደን መጣ አልመለስም ብለ ሌጎስ ቁጭ ትላለህ ናይጄሪያ ቁጭ ትላለህ ስለዚህ በዚህ መልኩ this is spiritual aspect ነው እና ሰባር ገማውራት ትላለህ ጥሩ ጥሩ ነው ተመልሰን ወደ አንተን መጣለን ተመልሰን መጣለን እስቲ እንትናን እንስማው ኤፍሪ ኤፊ ኤፊ ቪዲዮ ነው የማይት ድል ገጠመ ኤፊ አው ዶክመንተሪውን አይቻለሁ እሺ what's your impression about the እንትን ስለ ዶክመንተሪው ያለህን እይታ ንገረን እስቲ ሰላም ላለው መጀመሪያ ግን ሁላችሁንም ሰላም ይሁን ዛሬ ያለ ሰላምታ ነው ሁሉንም ዳይቭ ያስከፈለው አለውት አም ሶሪ ብሮ ከጣው ሰላም ነካልኩ ይበቃል እሺ ቀጥል ሰላም ይያለው ዶክመንተሪውን አይቻለሁ ቲቪ ጆሹዋ ላይ እንግዲህ የመጀመሪያ አይደለም እንደዚህ እንትኖች ሲሰሩ ፕሮግራሞች ሲሰሩ ማለት ነውና በህይወት በነበረ ጊዜም በጣም በርካታ ፕሮግራሞች አወዛጋቢ የሆኑ ፕሮግራሞች ሲሰሩ እንደነበር ይታወቃል አንድ ሰሞን ኤክስፖዝ ሆነ እንዲና እንደዚህ ላል ምስክሮ የነበሩ ሰዎች አንድ ሰው ማይቻለው የሚገርመው ዚም ዶክመንተሪ ላይ አለ በቀደመው ከዚህ ዶክመንተሪ ውጪ ምስክርነት ሰጥቶ መልሶ ይቅርታ ያለ ምናምን ነበር ውስብስብ ትንሽ ኮምፕሊኬትድ ነው የሱ ነገር ማለት ነው ሶ
ጠቅለል ያለ ሐሳብ ነው እንግዲህ መሰጠው ጠቅለል ያለ ሐሳብ ስሰጥ ምንድነው ቢቢሲን አላም ነው ምን ቢቢሲን አላምንም ትረስት አላረጋቸውም ቢቢሲን ማለት ነው ለምን ምክንያት ምንድነው ይፊ ዓለም ስለሆኑ ጨለማ ስለሆኑ ምንም ጥያቄ የለው የሚሰሩት ለእግዚአብሔር መንግስት አይደለም ለዚህ ዓለም መንግስት ነው አገልግሎታቸው ስለዚህ ቢቢሲን አመኘ ምንም አይነት እንትን ውስጥ አልመጣም ኮንክሉዥን ውስጥ አልመጣም ይሄ እንደዚህ ነው ብዬ ማንንም ሰው ላይ ማለት ነው ማንንም ላይ ማለት ሰውየው አሁን በነገራችን ላይ ቢቢሲን አላምንም ማለት ቲቪ ጆሹዋን አምናለሁ ማለት አይደለም እንደዛ ማለት አይደለም ግን በእኔ ቢቢሲን አሁን ለእግዚአብሔር ህዝብ አስቦ ወይ ለእግዚአብሔር መንግስት አስቦ ወይም ደግሞ እነተን የሰው ልጆች ማወቅ አለባቸው ብሎ ይሰራል በያ አላምንም ሶ ከዛ ነው የምጀምረው ሶ ዶክመንተሪ ውስጥ የተካተቱ በጣም በርካታ ሐሳቦች አሉ እነዛ ነገሮችን በሙሉ እነት ሆኖ አርጎ መቀበል ይቻላል ወይ እንደገና ስተት which is የተቀናጀን ስራ ሊሆን ይችላል ወይ እሱም በጣም ጥንቃቄ የሚፈልግ ነገር ነው so እንደዛ በዬ ለደመደም አልችልም በአጠቃላይ ቢቢሲ ላይ ትረስት የለኝም እኔ አሁን ከመንግዲ ዋናው አምጫው አይደለ ከመጣው ነገር ይልቅ ማን ምን ይዞ መጣ ነው so ስናየው ቢቢሲ እንግዲ እንደዛ ያረጋል በዬ አላምንም እኔ so ቢቢሲን በተመለከተ እንደዚህ ልበል ጠቅለል ያለ ሐሳብ ልስጥ ይሄን ልስጥ ቲቪ ጆሹዋን አገልግሎቱን በተመለከተ የቲቪ ጆሹዋ አገልግሎት በተመለከተ እኔ ቲቪ ጆሹዋ በተለይ እንግዲህ ታስተውሳላችሁ መንፈሳዊ ቻናሎች ኢትዮጵያ ውስጥ የተከፈቱ ጊዜ ናቱዬ በደንብ ከመታዩ የውጭ ሀገር ቻናሎች ውስጥ አንዱ ነበር አይደል ቲቪ ጆሹዋ በጣም ፎሶች እዛ ላይ ሲተላለፉ ስለነበር ማለት ነው በጣም በርካታ ፎሶች የሆኑ ነበር ሰውየውም ተጽኖ በጣም ከፍተኛ ነውና ቲቪ ጆሹዋንስ በጠቅላላው እንደ እግዚአብሔር ሰው መቀበል ይቻላል ወይ ፎሶቹን ትንቢቶቹን እነዚህ ነገሮች አንድ የተናገራቸው ነገሮች ነበሩ so ያልሆኑ አሉ የሆኑም አሉ so ፎሶቹም ደግሞ የሚደረጉ ፎስ ታምራቶችም ነበሩ አሁን እነዚህን ሁሉ እንደ ከልጅነት እንግዲህ እንዳይ ከበልጅነት ኢን ሴንስ ቲኔጅ ሆነን በደንብ ቻናሎቹን እንከታተል ነበር ስለሱም ይወጡን ሰዎችንም አይ ነበር እሱን ጠቅላላውን አርጌ ቲቪ ጆሹዋ የእግዚአብሔር ሰው ነው ወይ እንደ ነብይ ልትቀበለው ትችላለህ ወይ ብለ ብትጠይቀኝ ኦነስትሊ ስፒኪንግ ናቱዬ እኔ ያን ያህል ማቹር ሰው አይደለሁ አሁን ያን ውሳኔ ለማሳለፍ የሚበቃ ይሄ ሰውዬ ከእግዚአብሔር ነው ከእግዚአብሔር አይደለም ለሚል እንግዲህ ቢነግረኝ እግዚአብሔር መንፈስ ደስ ይለኝ ነበር ወደ እንደዛ አይነት ድምዳሜ ውስጥ ልመጣ ማለት ነው አሁን ግን ያን ለማለት የሚያስችልኝ ነገር በውስጥ የለም አሁን በቃ ትክክል ነው ብዬ ለወስንም ትክክል አይደለም ብዬም ለወስንም እችልበት ወይም እንደዛ ልናገርበት እችል አቅም የለም በውስጤ ማለት ነው ግን why now ብዬ ደግሞ ጥያቄ አነሳለሁ አሁን ቢቢሲ ለምን በዚህ ሰዓት አነሳው አንድ ሰው እንግዲህ በህይወቴ ለምን እንደሚታወቀው ራሱን ሊከላከል በማይችልበት ሁኔታ ውስጥ እንደዚህ አይነት ሐሳቦች ተነስተው ማረጉ ብዙ ጠቃሚ ነው ብዬ አላምንም እኔ እንደ ቤተክርስቲያን ሊጎዳ ይችላል ብዬ ነው ማምነው እንደውም በአጠቃላይ እንደ ቤተክርስቲያን እንደ ክርስትናውን ሊጎዳ ይችላል ነው እንጂ ሊጠቅም ይችላል ብዬ አላምንም ግን በደም ሳሳው ሲሄድ ቲቪ ጆሹዋን አሁን ለእግዚአብሔር ሰው ነው ለማለት ቸገራለሁ እግዚአብሔር ሰው አይደለም ለማለትም ቸገራለሁ ይሄ ማለት ደብል ስታንዳርድ ተደርጎ ግን እንዳይያዝብኝ ይሄ ማለት ነው እኔ በደንብ እንግዲህ ኢንተርናሽናል አገልግሎቶችን ለፊት ስተት ያልኩትን በትግልጽ ተናገርኩ በተለይ ትምርታቸው ላይ እንግዲህ ከኛ የተለዩ እንደሆኑ በግልጽ አደባባይ ላይ የወጡትን ሰዎች በግልጽ አሁን ኦቨር አንጅልን አንስተ ብታነሳኝ ኤዶፖ ይሄን አንስተ ብታንሳይ እንደነዚህ አይነት ሰዎችን ብታንሳይ በቀጥታ መልስ መልስልሃለሁ ከዚህ አንጻር ግን ቲቪ ጆሹዋን በተመለከተ ግን አንዳንዱ መንፈሳዊ ነገሩ ያው መንፈሳዊ ምርምር የሚጠይቅ ነው አሁን የእግዚአብሔር ሰው ደግሞ ቲቪ ጆሹዋን ብዬ እንዳልቀበል የሚያደርገኝ ትንቢት አለ ለምሳሌ ትንቢቶች ተናግረው ያልሆነ ትንቢት አለ ትንቢቶች ተናግረው ማለት ነው
አሁን በዛ ላይም አርጊመንቶች አሉ። ይሄኛው ነገር ኤፊ አንድ ጥያቄ ልጠይቅህ ይቅርታ። ቆይ አንተ ሙሉን የዶክመንተሪውን ሐሳብ ሙሉ ለሙሉ ነው የማትቀበለው? በጥርጣሬ ነው ማየው። ለምን ቢቢሲን አላምነው? ጥርጣሬው ማለት አንድ ነገር ነው፣ ግን ሙሉ ለሙሉ አልቀበለውም ብለህ ታስባ ነው የምትወስደው? አይ ሙሉ ለሙሉ ውሸት ነው ብዬም ደግሞ አልወስድም። ግን አሁን ለምሳሌ የጆሹዋ አገልግሎት መካከል እኔ ለምሳሌ አንድ በጣም ሾክ ያደርገኝን ነገር ልንገርህ። ከተናገረው ነገር መካከል ሆሊ ስፒሪት ዲሲቭድ ሚ ቱ ቴል ደስ ምናምን ብሎ አንድ ትንቢት ተናግሮ ሳይፈጸም ሲቀር ሆሊ ስፒሪት ዲሲቭ አድርጎኝ ነው አለ። እና ይሄ በጣም አስደንጋጭ ንግግር ነው። ይህ እንደዚህ አይነት ንግግሮችን እንዴት ታያቸዋል? አሁን እንደዚህ ያለበት ቪዲዮ አለ እኔ ሰምቼዋለሁ። ሰርች አድርጌ ማግኘት ይቻላል፣ ይቻላል ማምጣት ይቻላል፣ ግን እኔ ሰምቻለሁ። ኦኬ፣ እኔ እንደዚህ አይነት ኒውሶችን አይቻለሁ። አሁን ማግኘት ይቻላል፣ ግን ከራሱ አፍ እንደዛ ሲናገር አልሰማውም። እኔ ጆሹዋ ኤፊ እንትን የሀገሪቱ ጋዜጣ ላይ ነው የወጣው እና ሄድላይን ነበረ። እስቲ ሆሊ ስፒሪት ሚስሊድድ ሚ ብለህ ጉግል ላይ ሰርች አድርገ ከዛ አሉ የሚባሉ አውትሌቶች ላይ ተቀምጦላል እና መንፈስ አይቼዋለሁ፣ ጽሁፉንም ምኑንም አይቼዋለሁ። እዛ ላይ ተሽቼ ጽፌያለሁ ፌስቡክ ላይ። ስለዚህ እሱን አልተከላከለም፣ አልተከላከለም። በቃ መንፈስ ቅዱስ ነው ያሳሳተኝ፣ ኮሮና ያቆማል ብዬ የተናገርኩትን የእኛ አምላክ ነው ያሳሳተን ብሎ ነው የተናገረው። ሆሊ ስፒሪት ነው ያሳሳተኝ ነው ያለው። እና ኦፊሻል የሆኑ የጋዜጣ አውትሌቶች ላይ ተቀምጧል። ጉግል ላይ ሰርች አድርገው አለ ኦፊሻል የሆኑ ላይ። ኦኬ ኤኒዌይስ፣ እንደዚህ አይነት አወዛጋቢ አሁን ለእኔ ይሄ በጣም ናትዬ። አቤት ሳሚ ናትዬ፣ እኔም ሰምቻለሁኝ ሆሊ ስፒሪት ዲሲቭድ አረገኝ ያለውን። እኔ ምስክር ነኝ። እኔም ተራይን ሳገኝ እናገራለሁ፣ ግን እንዳያወዛግባችሁ እኔ ምስክር ነኝ ሆሊ ስፒሪት ዲሲቭድ ለሚለው። ኦኬ ችግር የለም። ለምንድን ነው እኔ ባይ ዘ ዌይ ኮንትሮቨርሻል የሆነ እጅግ አስቸጋሪ የሆኑ ክሌሞች አሉት እና እነዚህን ክሌሞች ዝም ብለን ብናልፈው እንጠቀማለን ወይ? አሁንም ይሄ ዶክመንተሪን ዝም ብለን ኢግኖር ብናደርገው እንጠቀማለን ወይ? እኔ ከሞራል እንትኑ ችግሮቹ አይደሉም። በጣም ዋና የሚያሳስቡኝ ነገሮች እሱ አይደለም። በምን መንፈስ ነው የሚያደርገው ያንን ነገር የሚለው የመጀመሪያው ወሳኝ ነገር ነው ለእኔ። ሁለተኛ ነገር ደግሞ በጣም ወሳኝ የሆነው ነገር ከዚህ ነገር የኢትዮጵያ ቤተክርስቲያን ምን መማር አለባት የሚለው ወሳኝ ነገር ነው። ባይ ዘ ዌይ እኔ ትረስት ማደርገው ልምምድ የአፍሪካ የትኛውም አፍሪካዊ ልምምድን ትረስት አላደርግም። በጣም በጣም ከዚህ ከአንሲስትራል ስፒሪት ጋር የተገናኘ ነው። የእኛ አገሩ ክርስትና በኔቸሩ የራሱ የሆነ ከለር አለው። ሪቫይቫሉም ስታየው ኤፊ አንተ ብዙ ነገር ታውቃለህ። የኢትዮጵያ ክርስትና እና ሪቫይቫል የምናውቀው የሰማ ነው። እኛ እንኳን በአካል ብዙ ባናየውም የነበረው ሪቫይቫል ሱፐርስታሮች ያልነበሩበት፣ አንድ ሰው ገኖ የማይወጣበት፣ ምንመኑ ሁሉ ወደ ጸሎትና ወደ እግዚአብሔር ቃል እንዲያመራ የሚያደርግ ትሩ ሂሊንግ፣ ትሩ የሆነ ተአምራት፣ ትንቢትም እንደዚህ በእንትን በነቢይነን በሚሉ ሰዎች የተያዘ ሳይሆን ነጠላ የለበሱ እናቶች፣ እህቶች፣ አንዳንድ ወንድሞች ከጉባኤ የሚናገሩበት ይሄ በዛ ምንም አይነት ጌን የማታገኝበት ግን በጣም ጄኒውን የሆነ ትንቢት፣ በጣም ጄኒውን የሆነ ትንቢት። እኔ ማቃት ሴት አለች በጣም እንደዚህ ቸርች ውስጥ ሺ ሃዝ ኖ ፕሌስ፣ ያንን ያህል ቦታም ተሰጥቷት አይደለም፣ ግን በቃ ኤግዛክትሊ መልእክቷ ከጌታ ዘንድ በጣም ልክ የነበረ እኔ ማቃት ሴት ነበረች። ፌመስ አይደለችም፣ ምን አይደለችም፣ ቸርች ውስጥ ግን ታገለግል እንደነበረ አውቃለሁ። ያው መካነ ኢየሱስ ስለሆነ ብዙ እንትን አይሰጠውም፣ ቦታ አይሰጠውም ይሄ ነገር ግን ትረስት የማደርገው የቀደመውን የኢትዮጵያ ውስጥ የነበረውን ሆም ግሮን የሆነ ሪቫይቫል ነው። ጤነኛ ነው እንድለውም የሚያደርገኝ ወደ እግዚአብሔር ቃልና ወደ ጸሎት ሰዎች እንዲያመሩ የሚያደርግ ነው። ማንንም ግለሰብ የማግዘፍ የማውጣት አጀንዳ ያልነበረው ብዙዎች የተፈቱበት
ጄኒውን የሆነ ሰርቪስ እንደነበረ ምንሰማውም የተጻፈ ብዙ ማስረጃዎችን ማንሳት ይቻላል። ብዙ እውነተኛ ሂሊንጎችን ብዙ እውነተኛ የሆኑ ድንቆች የታዩበት ሰው ሪፔንት የሚያደርግበት የሚወቀስበት ሪፔንት የሚያደርግበት ፈራ እግዚአብሔር የሚወርድበት ነው። ያሁኑ ግን በሙሉ እነዚህ ኤሌመንቶች የሉትም። ሰው ወደ እግዚአብሔር ቃል እንዲያነብ የሚነሳሳበት አይደለም። ወደ ጸሎት እንዲሄድ የሚያበረታታ አይደለም። ጸሎትን ኢንፈሳይዛል እኔ ልጸልይልህ እንጂ አንተ ወደ ጸሎት ሂድ የሚል አይደለም። ለኃጢአት ወቀሳ ያለበት አይደለም። እነዚህ ነገሮችን ሳይ በጣም በጣም ኮስችን አደርገዋለሁ። በጣም ኮስችን አደርገዋለሁ። ይሄ አሁን ከምዕራብ አፍሪካ ወደ እኛ የመጣውን ልምምድ በአይነ ቁራኛ ነው የማየው እኔ። የእግዚአብሔር ነው ብዬ ሙሉ ለሙሉ መውሰድ የሚያዳግተኝ ብዙ ነገር ናትዬ። ልክ ነህ። በአሁን ባልከው እኔ እጋራለሁ። ኢትዮጵያ ውስጥ አሁን አፍሪካም ውስጥ አፍሪካ ብቻ ሳይሆን ኢትዮጵያ ውስጥም ሊትራሊ ጥንቆላ የሚሰሩ ሰዎች እንዳሉ ይታወቃል። በዚሁ በአገልግሎት ስም፣ በነቢይነት ስም፣ በፓስተርነት ስም ይሄ ምንም የታወቀ ነው እኮ ውጭ ደጅ ላይም ያለው ማለት ነው። በሌሎችም እምነቶች ላይ እናያለን። ታ አይደል እንዴ? በኢየሱስ ስም ያለ አልወጣም እያለ በእንትና ስም እያለ መላእክት ስም ሲጠራው ጮኮ ወጥቻለሁ። ዱ ዩ ቲንክ አሁን አጋንንት ወጥቶ ነው በነዛ ስም በጨሌው እየወጣ ነው? እኛም ውስጥ እኛም ቸርች ውስጥ እንደዛ እንዳለ ይታወቃል። እኔ ደግሞ ያወጣሉም ብዬ አላምንም። ያው ያስጨዋሉ፣ የዘር ማንዘሩን እየጠሩ ያስጨውበታል። ሶ እንደ ተፈታ ፕሪቴንድ ይደረጋል፣ እንደትለቀቀው ምናምን ይታወቃል። ኤኒዌይስ እሱን ምንም ጥያቄ የለውም። አፍሪካም ውስጥ አለ፣ እኛም ኢትዮጵያ ውስጥ ተንሰራፍቶ አለ። በዚህ ጉዳይ ላይ ምንም ጥርጥር የለኝም። ግን ስለዚህ ኤፍ ይህንን ይቅርታ፣ ይህንን ዶክመንተሪ አጠቃላዩን የአፍሪካ ነቢያትን ልምምድ እንዴት ባለ መንገድ እንየው? አይ አፍሪካ ውስጥ ያሉት ጠቅላላ አሁን ካየን አፍሪካ ውስጥ የነበሩ ያሉ እኮ የተነሱ ነቢያትም ሆኑ መጋቢዎች በጎ ሳይዱም ደግሞ አለ። ናትዬ እንዴ በጎ ሳይድ አይደለም። እኔ አሁን የምጠረጥር ያለሁት ኤፍዬ በጣም እያስደነገጠኝ ያለው ሰዎችን በጣም የሚያገዝፉ ሰዎችን ወደ ጸሎት እንዲያመሩ የማያደርጉ ወደ እግዚአብሔር ቃል እንዲያመሩ የማያደርጉ ጊልቲ ኮንሽስ የማይፈጥሩ ተራ ሙቀት ብቻ የሚፈጥሩ እነዚህ ልምምዶች አይ ቲንክ በኮመንሊ የሚታዩ ናቸው። ከዛ በላይ ደግሞ ፎልስ ቲችንግ ስለ ክርስቶሎጂ ቤዚክ በሆኑ የክርስትና አስተምሮዎች ላይ ፎልስ ቲችንግን ኢንኮርፖሬት ያደረጉ ላይክ እዚህ መጥቶ እንደነበረው እንደማን ነው ይሄ አሁን በቅርብ ጊዜ መጥቶ የነበረው ሰውዬ ኦቨር ኤንጅል እንደሱ ያሉ መሰረታዊ የሆነ የክርስትናን ትምህርት የሚንዱ እነዚህ ነገሮች ስታይ ይቅርታና እንዴት እንመልከታቸው? እኔ አሁን ጄኒውን የሆኑ ሰዎች የሉም ማለት አይደለም። እኔ እንደሱ ማለት ማነኝ እንደሱ ለማለት ምንም ጄኒውን ነገር የለም ማለት አይደለም። ግን ልምምዱ በአጠቃላይ ስታየው ጤናማ ሆኖ ይታያል ወይ? ምንድን ነው መውሰድ ያለብን ከነዚህ? አንተ የምታይበት መንገድ ምንድን? እኔ በሁለት ከፍላቸዋለሁ ናትዬ፣ በሁለት ከፍላቸዋለሁ ማለት ምንድን ነው? ይሄ ከባድ ስፕሪት ጋር ያልተጋቡ ነገር ግን ሰነፎች አሉ። ሰነፎች ኢኔሴንስ በቃ ገንዘብ ወደው ዝና ወደው እንዲና እንደዛ አድርገው ያልሆነ አካሄድ የሚሄዱ ሰው አገልጋዮች አሉ። ስፔሻሊ ደግሞ ፎከስ አድርገን ፕሮፊቶች ላይ ከሆነ የምናወራው እንደዚ አይነት ነቢያቶች አሉ። አነሳሳቸው ጥሩ የነበረ በጣም ቆንጆ አነሳስ የተነሱ የነበረ እድገታቸውን በቤተክርስቲያን የሆነ የሚታወቁ ሰዎች አድገው ግን በገንዘብ የሰከሩ ሰዎች አሉ። በተደጋጋሚ በቃ እግዚአብሔርን ሕዝብ የሚበዘብዙ አሉ። በጣም አልፎ አልፎም እነዚህ ሰዎች ደግሞ በጣም አልፎ አልፎ ትምህርቶች ላይም የሚናገሯቸው ንግግሮች ላይ የተሳተ ነገር ታያለ። ይሄ ከእውቀት ማነስ እንደዛ የሆኑ ሰዎች አሉ። እንደዛ ያልሆነ አካሄድም ሄዱ የሐሰት ትንቢትን የሚናገሩ እንደዚህ አሉ። ሌላ ደግሞ ጥልቅ ያለ ይሄ የጨለማው መንግስት ውስጥ ያሉ ደግሞም አሉ። እሱም ሊታወቅ ይገባል። የጨለማው መንግስት ውስጥ ያሉ ኦን ፐርፐስ ሰዎችን ዲሲቭ የሚያደርጉ በክርስትና ስም የተሸፈኑ አሉ። በቦታ ትልልቅ ሰዎች ቻናል ይዘው ምናምን የሚያገለግሉ ሰዎች እና ሁለቱ የተለያዩ ናቸው። እኔ ሁለቱን ከፍዬ ነው የማያቸው። ኦኬ እነዚህኛው ይሄ ከጨለማው መንግስት ጋር ኢንቲሜንትስ ባይኖራቸውም ነገር ግን
ጉተራውን በድና ቤተክርስቲያን ውስጥ የሚሰሩ በእግዚአብሔር ስም ንግድ የሚሰሩ ሰዎች አሉ። ምንም ጥያቄ የለውም የተገለጠ ነው። ኦኬ ነውርም ድካምም ዋሪቨር ብለው እሱም የተገለጠ ነው። እነዚህ ሰዎች አሉ። በዛ ሳይድ ደግሞ ዳርክ እንትን ያላቸው ደግሞ ሰዎች አሉ። ሁለቱ አንድ አሉ አረዳለው ነው ቤተክርስቲያን ውስጥ ናቱዬ ሁለቱ ማለት ነው። ሶ ይሄ ምንም ጥያቄ የለውም። ግን እኔ አሁን ጠቅላላ ሐሳቡን አሁን የዚህ ቲቪ ጆሹዋ ላይ ስለሆነ እያነሳን ያለ ነው የኔ ቶፒክ። በእርግጥ ቲቪ ጆሹዋ መነሻ ይሁን እንጂ አላማዬ የኢትዮጵያ ቤተክርስቲያን ምን ትማራለች ከዚህ ነው። ዋና አጀንዳዬ እሱ ነው፣ የሚጠቅመውም ነገር እሱ ነው። ኤፍዬ ለዛ ነው መጀመሪያ ነገር እየተደረገልኝ ነበር። ምንድን ነው እኔ መሰለኝ እኔ ቅድምም ኮሜንት እያደረጉልኝ ነበር። እኔ አሁን ሰሞኑ ከትላንት ወዲያ ምናምን እንደዚህ ገብቼ ነበረ እና እያስተማርኩ ነበረ እና በምንድን ነው አሁን ሰዎች የሚለዩ? እንግዲህ መጽሐፍ ሰፊ መጽሐፍ ቅዱስ ሀሳብ ነው። ለምሳሌ አንድ ሰው ኮሜንት እያደረገልኝ ነበረ እንደዚህ ያልከው ብሎ እኔ አሁን እናቱ ይህንን አቋሜ ከዚህ በፊት ስላወራን ታውቃለህ፣ አንተም ላይቭ ላይ ማውርተናል። ለምሳሌ እኔ አሁን የሰራዊት ጌታ እግዚአብሔር እንደዚህ ይለኛል ብሎ አንድ ሰው ተናግሮ ያ ነገር ውሸት ከሆነ ያ ሰው ነብይ ነው ብዬ አላምንም። ሐሰተኛ ነቢይ ነው ብዬ ነው የምቀበለው። ኦኬ አሁን ይሄኛውን ሰውዬ ተሳሳተ ብዬ አላምንም። ኦኬ ተሳስተዋልና ኢስፋይን በቃ እንትምን እንደዛ አላምንም። ያ ማለት ግን የሰው ድካም አይሳሳትም ነቢይ ማለት ደግሞ አይደለም። የሰው ድካም ማለት ከዚህ ውጪ ለምሳሌ አንድ ሊሳደብ ይችላል። ኦኬ ወይ የሆነ ዋትኤቨር አንድ የሆነ ኃጢአት የሰው ድካም ሊከሰው ይችላል ነቢዩን። ግን በእግዚአብሔር ስም እግዚአብሔር እንደዚህ ይለኛል ብሎ አንድ ነቢይ ዘጠኝ እውነት ተናግሮ አንዱ ቢሳሳት ነቢይ ነው አልልም። እኔ ሐሰተኛ ነቢይ ነው ብዬ ነው የምደመድመው፣ የእግዚአብሔር ቃል ያንን ስለሚደግፈኝ ማለት ነው። ኦኬ ዘዳግም 18 ላይ ነው። ግን ሰው ከሱ ሌላ በጣም በርካታ የመጽሐፍ ቅዱስ ሀሳቦች አሉ። አልቀበልም እኔ አንድ ነቢይ በሐሰት ከተናገረ እግዚአብሔር እንዲህ ይለኛል ብሎ ሐሰተኛ ነው ብዬ ነው የምቀበለው ይህንን ማለት ነው። ግን አንዳንድ ጊዜ የመቀላቀልም ነገር አለ ናቱዬ። የመቀላቀል ማለት የሰው ድካሙን ከአገልግሎቱ ጋር የመቀላቀል ነገር አለ። እሱ ለምሳሌ አንድ ሰው ነቢይ ሊሆን ይችላል ናቱዬ። ነቢይ ሆኖ እውነተኛ ሪል ነቢይ ይሆንና ለምሳሌ ገንዘብ የሚፈተን ሰው ገንዘብ የሚፈትነው ይኖራል። ኦኬ አሁን ይሄ ሰውዬ መባል ያለበት ሐሰተኛ ነቢይ ሳይሆን ሌባ ነው መባል ያለበት። ሌባ ገንዘብ ተው አትስረቅ ነው ሊባል የሚገባው፣ አትስረፍ ትክክል አይደለም ብሎ ያንን ማስቆም ነው። መዝረፉን እንዲያቆምና አገልግሎቱ ላይ ትኩረት አድርጎ እንዲሄድ ማድረግ ነው፣ እንዳይቀላቀል ማለት ነው። አንዳንድ ጊዜ ይህን ስክሪፕቸራል እናድርገው ብንል መደሪት ላይ ወርደን በጣም ብዙ ማየት እንችላለን። በጣም ታላላቅ እግዚአብሔር ሰዎች ነበሩ፣ የሰው ድካም የሚከሳቸው ሰዎች ነበሩ። የሰው ድካም ማለት ነው ከአገልግሎታቸው ጋር ባልተገናኘ ማለት ነው። ኦፍኮርስ አገልግሎት አንዱ አካል ነው ህይወት። ግን ከአገልግሎቱ እንዲናይ እስከምታ ወይም ደግሞ ጸጋቸው እንዲናይ እስከምታደርግ ድረስ የማያደርስ ጥፋቶች ይኖራሉ። ሶ ይሄኛውን እንትን ማለት ያስፈልጋል ነው እያልኩ ያለሁት። ይሄኛውን መለየት ያስፈልጋል ነው እያልኩ ያለሁት። እሺ ዮሲያስ እንዴት ታያቸዋለህ? የአማን ሀሳብ አለ አማን ያነሳው ሀሳብ አለ። እመጣለሁ ወደ ቢኒና ወደ ሳሚ። የአማን ሀሳብ አለ፣ የኤፍሬም ሀሳብ አለ። አንተ ምን ትላለህ በዚህ ጉዳይ ላይ? እስቲ ያንተን ምልከታ በአጠቃላይ። እሺ ናቲ ቴንክ ዩ። በጣም ድምፅ ይሰማል? ይሰማል። የሁለቱንም ሀሳብ ሰምተሃል? አግኝተዋል? በጥቂቱ ድምፅ ይሰማል? ድምፅ ይሰማል። አግኝታቸዋል? ሁለቱን ሀሳቦች የአማንና የኤፊ ሰምቻል። እሺ ቀጥል። አዎ አግኝቻለሁ ናቲ፣ ይሰማኛል በደንብ ሰምቻቸዋለሁ። የሰጡትን ሀሳብ ቆንጆ ሀሳብ ነው ብዬ ነው የማስበው። ግን መቼም የሀሳብ ልዩነቶች ይኖራሉ። ውይይት አንዱ ጤነኛ የሚያደርገው የሀሳብ ልዩነት ሲኖርና ያንን የሀሳብ ልዩነት ተገቢ በሆነ መንገድ ልዩነቱን ግልጽ በሚያደርግ ሁኔታ መወያየት ነው፣ ወይም መሟገት ወይም መከራከርም ሊሆን ይችላል። እና ጠቃሚ ነው ብዬ አስባለሁ። እንደዚህ አይነት ውይይቶች አስፈላጊ ናቸው። ምንድነው በእኔ በኩል ጥያቄ ለማንሳት ፈልገው ከዚህ ዘጋቢ ፊልም በመነሳት አንድ ክሪቲካል ጥያቄ ስቲል አንሳ። በተለይ ኤፊ እንዲያስብበት የፈለግኩት ጥያቄ ነው። ጥያቄው ምንድን ነው?
በዚህ ዘጋቢ ፊልም ላይ ተቀመጡ መረጃዎች እነት ቢሆኑ የቲቪ ጆሽ አገልግሎት ሐሰተኛ ነው የሚለውን መስፈርት የሚያሟላ ነው ወይ? እነት ቢሆኑ አንዴን ክሪቲካል ጥያቄ ማንሳት ፈልጋለሁ። ኩዊክ መልስ ሊሰጥ ይችላል። በኔ እይታ እዚህ ዘጋቢ ኩዊክ መልስ ሲስተም ኤፒ ኩዊክ መልስ ሲስተም ውስጥ በዚህ እሺ እዚህ መረጃ ዶክመንተሪ ላይ ቀረቡት ሰው ቀንም እንዳልኩት ነው እነተኛ ከሆኑ ቲቪ ጆሹዋ አስተኛ ነብይ ለመሆኑ ቀድም አማን ያለው ራሱ በጭብጹ በቂ ነው እነት ለመናገር ዶክመንተሪዎች ብቻ ሳይሆን መንፈስ ቅዱስ አስተኛ የሚለውን አሁን ቲቪ ጆሹዋ በራሱ ቃል የተናገረውን ካገኘው ነው ቲቪ ጆሹዋ አስተኛ ነብይ ነው ለማለት ከበቂ በላይ ሆነ ምክንያት በቂ ሳይሆን ኢየሱስ ያስቀጥል ኢየሱስ ሳቢ ሄ ነው ቴንክ ዩ ፍዬ በጣም ቆንጆ ግልጽ የሆነ መልስ ነው የሰጠኝና ግን እዚህ ጋር ትንሽ ሐሳብ ሰፋ አድርጎ መሄድ ያስፈልጋል ብዬ አስባለሁ። በእኔ በኩል ያለው የዘጋኝ ፊልም ስመለከት ምናልባት ቀደም ብዙ ሰዎች ስላልገባውን በዚህ አጋጣሚ ባነሳው አስፈልጊ ነው ብዬ ስላሰብኩ ነውና በዚህ መረጃ እኔ ቢቢሲ አፍሪካ ላይ መቅረቡ በነገራችን ላይ ቢቢሲ የተለያየ ነው የአፍሪካው ክንፍ ላይ ያለው ዘጋቢ ያለው ቻናል ላይ ነው የዘጋኝ ፊልም የቀረበውና በኔ የታስቲ ጥያቄዎች እናንሳ። ቢቢሲ ላይ መቅረቡ የነገርየውን ታማኝነት አደጋ ላይ ጥሏል ወይ? እኔ አይመስለኝም። ከዛ ይልቅ በዘጋ ፊልም ላይ ተሳተፉ ሰዎች ትክክለኛ የመረጃ ምንጭ ናቸው ወይ? ጥያቄ ሁለት አይነት የመረጃ ምንጭ አለ። መቼም ጥናት ስናደርግ አንደኛው የመረጃ ምንጭ ፕራይመሪ ዳታ ሶርስ ምንለው ነው፣ ሁለተኛው የመረጃ ምንጭ ደግሞ ሰከንደሪ ዳታ ሶርስ ምንለው ነው። ሁለተኛው የመረጃ ምንጭ ብለን ምንጠራው በአሉዋል ወይም ደግሞ በጉዳዩ ባለቤቶች በተሰማ ይሰማ ሌላኛው ሰው የሚሰጠው መረጃ ወይም ደግሞ ዋናዎቹ ሰዎች የተናገሩትን በስነ ጽሑፍ ያሰፈረ ሰው። እነዚህ ሁለተኛ መረጃ ብጭ ብለን እናስቀምጣቸው ናቸው። ወይም ደግሞ ስለዛ ጉዳይ ሌላ ሰው አጥንቶ የሰራው የተናገረው የጻፈው ወዘተረፈ ሁለተኛ መረጃ ብጭ ብለን እናስቀምጠው ነው። አንደኛ መረጃ ብጭ ብለን እናስቀምጠው በጥናትና ምርምር ውስጥ በቀጥታ የጉዳዩ አካል የሆኑ ሰዎች ናቸው። በቀጥታ የጉዳዩ አካል የሆኑ ሰዎች የሚሰጡት መስከረነት ያንን መስከረነት የመጀመሪያ መረጃ ምንጭ አድርጓል። ግን ሁሉ ጊዜ የመጀመሪያ መረጃ ምንጭ አሳማኝ ነው ወይ ተብሎ ከተጠየቀ ሁሉ ጊዜ ላይሆን ይችላል። ገንዘብ እዚህ ውስጥ ጨዋታ ሊኖረው ይችላል። እውነት ነው የመጀመሪያ መረጃ ምንጮች ሁሉ ጊዜ ሰርተን 100% ወይ ሙሉ ለሙሉ ፍጹም የሆነ እውነት ይናገራሉ ብሎ ለመደምደም አይቻልም። ምክንያቱም በገንዘብ ሊደለል ይችላል የሚል ሩም ስላለ ማለት ነው። እዚህ ቦታ ላይ ግን ምናያቸው ሰዎች በገንዘብ ተደልለው ነው ብሎ ለማስቀመጥ ወይም ደግሞ ተጽኖ ተደርጎባቸው ነው የዘጋቢ ፊልም የሰሩት ብሎ ለማስቀመጥ አዳጋች የሚሆኑ ነገሮች አሉ። እስቲ 1 2 3 እያልኩ ላንሳ። አንደኛ በዚህ የዘጋቢ ፊልም ላይ እንደ ምስክር የመረጃ ምንጭ ነው ከቀረቡ የመጀመሪያ የመረጃ ምንጮች መካከል አንደኛ የራሱ የቲቪ ጆሹዋ ልጅ ነው ከሌላ ሴት ወለዳለች። ይሄንን ኢንፎርሜሽን ይሄን መረጃ እንዴት ነው ልናክፋፋው የምንችለው? የመጀመሪያው ጥያቄ ይሄንን ነው ማነሳው። ምን ልናደርገው ይችላልን? ይሄንን መረጃ እውነት አይደለም ልንለው እንችላለን? አንደኛ መልኳ ግልጽ ነው፣ ተሸፍኖ አይደል ተሸፍኖ የመጣ ቢሆን ዘጋቢ ፊልም ያጠራጥረን ነበር። ማለት ልጁ ነኝ ብላክ ላይ የምታረገው ልጁ ያልሆነች ብለን እናነሳለን። ግን ፊቷ ግልጽ ነው ማለት ራሷን ግልጽ አድርጋ በካሜራ ፊት ነው የቀረበችው። ይሄ ደግሞ በቀጣይ ወቷ ላይ ራሱን የቻለ ተጽኖ ሊያመጣ እንደሚችል ግልጽ ነው። ይሄንን ሁሉ ተቋቁማችልኝ በፊት ለፊት መታ መናገሯ የዘጋቢ ፊልሙን እውነተኝነት ከፍ አድርገውም ወይ? አንደኛ። ሁለተኛ ማነሳው ደግሞ የቲቪ ጆሹዋ እንግዲህ የሚያርፈበት የፎቁ አምስተኛ ፍሎር ላይ ነው የሚያርፈው። እንግዲህ ዘጋቢ ፊልሙ ላይ እንዳያችሁት ከሆነ አምስተኛ ፍሎር ላይ የቲቪ ጆሹዋን በቅርበት ሆኖ የሚረዱት ሁለት ወንድ ልጆች እንደ ባሪያ፣ እንደውም እዛ ዘጋቢ ፊልም ላይ ባሪያ እንደ ባሪያ ነው የሚያገለግሉት ሁሉ ዝቅ ብለው ማለት ነው። እና እንግዲህ በ21ኛው ክፍለ ዘመን የባሪያ አገልግሎት በመንፈሳዊ ማዕቀፍ ውስጥ መኖሩ በራሱ ያሳፍራል። በጣም አሳፋሪ ነው። ሁለተኛ እነዚህ ናቸው። እነዚህ ሰዎች ሌሊት የሚደረገውን ነገር ያሉ፣ ቀን የሚደረገውን ነገር ያሉ፣ የሚለብሰውን ያሉ፣ የሚጠጣውን የሚበላውን ያሉ፣ ያቀርባሉ፣ ይንከባከቡታል። እንደውም ጭንቀታችን ብለው እዛ ቦታ ሲናገረው የተኮነ ዘጋቢ ፊልም ላይ እሱ ምን በላ ምን ጠጣ ምን ሆነ የሚለው ኢቨን ሽንት ቤት እንኳን
ልብሱ ዝቅ እንዲሉሉ አይፈ አንፈቅድለት ነበር አሉ ሲናገሩ እሱ በሚጸዳዳበት ሰዓት ቆመን ሁሉ እንከታተለው ነበር የሱን ምቾት እስከሽንት ቤት ድረስ እንኳን ሄደን ወርደን እንጠብቅለት ነበር ሁለተኛ የመረጃ ምንጭ እነዚህ ናቸው በቅርበት ከሱ ጋር አብሮ ይኖሩ በተለያየ መንገድ የሚያገለግሉት ማለት ሰዎች ወንድ ልጆች መስከረው የቀረቡት ሁለተኛ የመረጃ ምንጭ ሶስተኛ የመረጃ ምንጭ የፕሬየር አይላንድ ወይም ደግሞ ፕሬየር ማውንቴን የሚባለው ቦታ ላይ እሱ በብቸኝነት የሚጸልይበት አንዳንድ ጊዜም ከሱ ጋር አብሮ የሚያገለግሉ ሰዎች አብሮ ሄዶ የሚጸልዩበት ስፍራ ላይ የነበረው ሰው የሰጠው ምስክርነት ማለት ምን እናድርጓል እንደዚህ አይነቱ ምስክርነት በቅርበት እንዴት አይነት ጸሎት እንደሚያደርግ ሁሉ ጭምር ምስክርነት ሰጥቷል እንደው ሴቶቹን በሚመለከት የሴቶቹን ፎቶስ የሚጸልይበት ክፍል ላይ ሁሉም በቃ እሱ የሚጸልይበት ክፍል በሴቶች ውስጥ በሱ ዲሳይፕልስ ወይም ደቀ መዛሙርት የተሞላ ነው። እንደውም አንዳንድ ጊዜ ካዱት ሲመስለው መቀስ ሁሉ አንስቶ ፎቶን መሃል ለማል ይቆርጠው ነበር እና እኔ ጋር መጥቶ አለ መስከረነት ሲሰጥ ከርስ አድርጋቸው ይሙቱ ብለ እርገማቸው ብሎ ይነግረኝ ነበር አንድ ሁለተኛ ነገር ደግሞ ከአፍረተ ስጋ ውስጥ ጸጉር እየነቀለ እዛ ጸሎት የሚጸልይበት አይስላንድ ላይ ያገኘውን አሳ አንድ አሳው ሲከታፉ ሲከት አሳዎቹ በብዙ ቁጥር ይበዙ ነበር እነዚህና የመሳሰሉ በጣም አስደንጋጭ ነገሮችን አይደል ረዘም ያለ ቀይ ልብስ ይለብሳል ሌላ ሰው ነው የሚሆነው በቤት ውስጥ ይሽከረከራል በምሽት መጥቶ እነዚህ ነገሮች መጀመሪያ የመረጃ ምንጭ ሆኖ ነው የምትመለከተው ይሄ ሰው እነዚህ ሶስት ሰዎች ይህን ዘጋቢ ፊልም ተራ አሉባልታ ስታካረጋ ይሁን ቀይ በርቶበታል ነው ያው ቀይ በርቶበታል እሺ by the way እዚህ ጋር ግን አንድ ጥያቄ ነው እነዚህ ሰዎች ስማጥፋት ቢያደርጉ ስማጥፋት ቢሆን ድርጊታቸው ከክስና ከወንጀል ከመጠየቁ ሊያመልጡ ይችላሉ የትኛውስ ገንዘብ ተጠያቂነታቸው ሊያጠፋ ይችላል እነዚህ ሁሉ ተሰብስበው ማለት ናቲ ግን ቀጥል ሲሪየስ የሆነ ጭቆና ነው የተደረገብኛለሁ እሺ አሁን ቀጥል አንተ ሰጠው ኦኬ በመጀመሪያ ደረጃ አሁን የአንድ መረዳት ያለብን ነገር የቲቪ ጆሹዋ አገልግሎት እንደዚህ አይነት እንትን ጥያቄዎች ሲነሱበት የመጀመሪያው አይደለም ስለሱ ላይፍ ዶክመንተሪ ራስ በደንብ ካያችሁ እኔ ልጅ ሆኜ ነው ያየሁት ብዙ ጊዜ እንደዚህ አይነት ጥያቄዎች አሉ ተመሳሳይ የሆኑ ታሪኮች አሉ ተመሳሳይ የሆኑ ኃይሉን ድሮው የሚያደርገው ከውሃ ውስጥ ነው ፕሬም ማውንቴን ላይ ካለው ምናምን የሚባሉ ተመሳሳይ እንደዚህ ያደርጋል የሱ ከሱ ፕራይቬት ፓርት ላይ ምናምን እንደዚህ የተደረገ ነገር አለ ውሃ ውስጥ ከዛ ምናምን ይባሉ በጣም ኢሪሊ ሲሚላር የሆኑ ስቶሪዎች ናቸው በነኚ አይ ዊትነሶች እንትን ያለው የተነገረው ማለት ነው ስለ ቲቪ ጆሹዋ ላይፍ ስቶሪ ሙሉ ዶክመንት ወደ አራት ክፍል ምናምን ያለው አንዳንድ ሰዓት ከምናምን የሚፈጅ ወደ አራት ክፍል ያለው 12ኛ ክፍል ሆኜ ምናምን ያየሁት ሶ የታሪኮቹ መመሳሰል አንደኛ ነገር ለኔ አሁን የተነሱትን አይ ዊትነሶች questionable ናቸው ብዬ ነው ማምነው ኦኬ ያ ማለት by the way and caution exercise እናድርግ እነኚህ አይ ዊትነሶች ትክክል ሆኑም አልሆኑም የቲቪ ጆሹዋ እውነተኛ ፕሮፌት የመሆን ያለመሆን ጉዳይ እሱ ውስጥ ጥያቄ ለማስገባት አይደለም አሁን ከአይ ዊትነሶቹን ጀምር ከሚለው ኦኬ ሶ አይ ዊትነሶቹ ነው በጣም ችግር ያለብኝ አንደኛ የሱ ልጅ የተባለችው መረጃ የለንም ማናችንም መረጃ የለንም ቢቢሲ አው ልጁናት ስላለ ልጁናት ብለን መቀበል አንችል የመጀመሪያ ነገር ኦኬ ቢቢሲ ስላለው የሆነ ነገር እውነት ይሆናል ማለት አይደለም አንደኛ በሁለተኛ ደረጃ ደግሞ ጥያቄ እኔ በጣም ትልቅ ጥያቄ አስነሳብኝ የሱ ልጅ የተባለችው ትራንስጀንደር ናት ኦኬ ሲቀጥል አንድ ሌላ ደግሞ እዛው አይ ዊትነስ ሆና የቀረበችው ሌዝቢያን ናት ከዛ በፊት እሱ ጋር ግን ያለች አልነበረችም
اوكي سو ينسو ينسو كريديبيليتي تاريا اسكيت اسكمن درس نو ميهدو اي ويتنس لمهون طياقي وست يغبال طياقي وست يغبال አሁን ስለ ዶክመንተሪው ኤክስክሉሲቭሊ እናውራ ከተባለ አይ ዊትነስ እንደዚህ ስላለ በጣም ለሱ የቅርብ የሆኑት እንደዚህ ስላሉ እንደዚህ ነው ብሎ ድምዳሜ መውሰድ አልችልም ምክንያቱም አይ ዊትነሶቹ ራሱ ምን አይነት ባያስ አለባቸው አይ ሃቭ ኖ አይዲያ ከሱ ጋር እንግዲህ ሰርቬ ያደረጉ ሰዎች እነኚህ ብቻ ናቸው ብዬ ፈጽሞ አላምነው they are በጣም ብዙ ሰዎች አሉ በጣም ብዙ ኦኬ with that being said የቲቪ ጆሹዋ አገልግሎቱን ጥያቄ ውስጥ የሚያስገባ ከአይ ዊትነሶቹ ውጪ ማአት ነገሮች አሉ ሲጀምር ውሃ መሸጥም የተጀመረው ከቲቪ ጆሹዋ ነው እነን በደንብ እንዳትረሱልኝ እኔ ማስተዋውሰው ውሃ የሚሸጠው ባትል ውስጥ አድርጎ ቲቪ ጆሹዋ ነው ሲናጎፍ ቸርች ኦፍ ኦርኔሽን ላይ አሁን በቴዱ ራሱ ስቲል አለ እንደ ሆሊ ዋተር ፓክ እየተደረገ ሪል ሚራክሎች ሃፕን አድርገው ያቃሉ? የስ ያቃሉ በጣም ሲሪየስ የሆኑ ሚራክሎች ሃፕን አድርገው ያቃሉ አካውንቶቹም አሉ ለሱ ያ ሃፕን ያደረገው ሚራክል ከእግዚአብሔር መንፈስ ነው ወይ ፐርሰናሊ ብለብት ጠይቀኝ question አለብኝ still እኔ ቲቪ ጆሹዋ ድሮም ላይ በሁለት እንት ነው ማየው በጣም ልጆኝ በጣም ቀና ነበር በጣም በቃ የሱ አይነት ጸጋ እንዲኖረኝ እንዳገለግል ምናምን የቲቪ ጆሹዋን ዲቴል አስተምሮ ግንገረኝ ብትለኝ አላቀውም ዲቴል አስተምሮ ቲቪ ጆሹዋ ሰርሞን ላይ ከሚናገረው ጥቂት ስብከት በቀር የሱ ቴዎሎጂካል ስታንድ ይሄ ነው እንኳን ብትለኝ አንድም ነገር አላቀም I have no idea. ምንድን ነው ኢቭን አስተምሮ ባክግራውንዱ ምንድን ነው? በጣም ኮንትሮቨርሻል የሆነ ፊገር ነው። ግን ቲቪ ጆሹዋን እና አገልግሎቱን በስርዓት መመዘን እንችላለን። እኔ ግን BBC ላይ የቀረቡት አይ ዊትነሶች እሱን ለመመዘን የሚበቁ ናቸው ብዬ አላምንም። ባይሆን አገልግሎቱ በደንብ መፈተንና መጠየቅ ያለበት ሰው ነው ብዬ አምናለሁ። ስለዚህ ከዛ ባንነሳ እዛ ዊትነስ የሰጡት ሰዎች ከነሱ ባንጀምር ይሻላል። It's better not to start there. ምክንያቱም በጣም again like I said questionable የሆኑ እንትኖች አሉ እዛ ላይ። So, አገልግሎቱን ግን ጥያቄ ውስጥ ማስገባት ይቻላል። በነገራችን ላይ አገልግሎቱን ጥያቄ ውስጥ ያስገባባቸው ነጥቦች ጠንካራ አይደሉም። ማለት ለኛ አልገባንም ይሁን እንጂ አላቀም እንጂ ከዶክመንተሪው ሌላ አንተ ያነሳቸው እንትኖች ስሜት ላይ ተቀመጠ ይመስለኛል ጠንካራ የሆነ አርጊመንት ምንድነው ውሃ መሸጡት ጥሩ ነው አንድ ጥሩ አርጊመንት ነው እሱ ነው ያስጀመረው ስለዚህ እሱ ኳስቸን እንዲደረግ ያደርጋል አይ አግሪ ሳሚ ቆያ እንደዛ ከሆነ እሄ ከስሜት ጋር ምንም የሚገናኝ ነገር የለውም ናቱዬ by the way ቲቪ ጆሹዋ ምክንያቶችን ስቴት አድርገ የሱን አገልግሎት ኳስቸን የምታረጋግባቸው ምክንያቶች ከውሃው ሌላ የውሃው አለ አንደኛ ሁለተኛ ነገር ደግሞ መንፈስ ቅዱስ ነው ያሳሳተኝ የሚለውን እኔም አንብቤዋለሁ እንዴ በጣም ነው ሾክ ያደረገኝ እሱን ሳይው እንዴ መንፈስ ቅዱስ አሳሳተኝ በጣም ደፋር ነው ምናም ብዬ ነበር ኢቭን እነኚህ ነገሮች እነኚህ ሁለቱ ለኔ በቂዎች ናቸው ዌስት አፍሪካ ላይ በአጠቃላይ ማን ያስወጣው ምን ሆኖ ነው የጠው እሺ ተመለሰ ግባ ኮኔክሽኑ ጥሩ አይደለም እሺ ቀጥል ስለዚህ ሁለቱ ናቸው ያንተ እሺ ወደ ሳም ሁለቱ ላይ በጣም ጥልቅ የሆኑ ጥያቄዎች አሉኝ ኢሞሽን ጋር ግን አያያዝም እንትን ናቱ የሚስ ሪፕሬዘንት መደረግ አልፈልግም ኢሞሽን ጋር አያያዝም ኖ የሚስ ሪፕሬዘንት ላደርግ አይደለም ቢኒዬ እኔ ኤቪደንስ አድርገህ ያመጣቸውን ነገሮች እንዲክሊክሊ ብታስቀምጣቸው ነው ጠንካራ እንዲሆኑ ስለፈለግኩ እንጂ እንትን ለማድረግ እኔ አንተ በደንብ ፖይንትን ሜክ እንድታደርግ ነው የኔ አጀንዳ እንጂ ሌላ አይደለም ሳሚ ድልስተው ሳሚ እስቲ ቀጥል አንተ ንይታ እናንመጣለን እሺ
ናቲ ሻይ ቴንክ ዩ ይሄን መራ ግብር ስለአዘጋጀ እና ስለጋብስከኝ ማመሰግናለሁ። እኔ ከስንት አመት በፊት ነው ቪዲዮ ኩይ ነበር እድሉን ከማግኘቴ በፊት በቀጥታ ለምን እንደተቃወምኩት ቃል በቃል ሳልሳሳት ለማቅረብ እንትን ለማለት እየፈለኩኝ ነበር። ግን ዝም ብዬ ቃል በቃል ባላቀርበውም ሐሳቡን ስለማልሰተው ቲቪ ጆሻ ሐሰተኛ ነብይ ነው ብዬ የዛኔ ሰው ሁሉ በሚወደውና በሚጎርፍለት ሰዓት ተቃውሜዋለሁ። የተቃወምኩበት አንደኛ ነገር if you guys remember የትራምፕ እና የክሊንተን ምርጫ እየተካሄደ በነበረበት ጊዜ እዚህ ምድር ላይ ሁለት አገልጋዮች መጥተዋል። ስማቸው ሜንሽን ማድረግ አይኖርብኝም። ዘማሪ እና ፓስተር ናቸው። እና እነሱ ቁጭ ብለው የሆነ ሆቴል ላይ ያወራን በነበረበት ጊዜ ምን ተነጋገርን? የሚቀጥለው የአሜሪካን ፕሬዝዳንት ዶናልድ ጄ ትራምፕ ነው አልኳቸው ማለት ነው። እንዲህ ስላቸው በምን አወቅ አለኝ አንደኛው ፓስተር የሚወደደው ፓስተርና በምን አወቅ ሲለኝ ጊዜ ሌላኛው ደግሞ ፓስተር ቀበል አድርጎ እንዴ በጣም የምንወደውና የምናከብረው ቲቪ ጆሹዋ ኮ የሚቀጥለው ፕሬዝዳንት የአሜሪካ ፕሬዝዳንት ሴት ናት የምትሆነው ብሎ አለኝ። እና በጌታ ፊት የምናገረው በዚህ ሁሉ ሰው ፊት የምመሰክረው ምንም አይቻ በዛ ሰዓት እውነት ነው ሂላሪ ክሊንተን አንተም ልታክት ትችላለህ ወይንም ሁላችሁም ልታስተውሱ ትችላላችሁ ፕሬዝዳንት ልትሆን እንደምትችል የሚያሳዩ ብዙ ማሳያዎች ነበሩ። ማለት ኦልሞስት እሷ ትመረጣለች ብሎ ማንንም ሰው ፕሪዲክት ማድረግ ይችላል። እና ኖ አይ ዶንት ኖ አልኩኝ እኔ ጌታ በሚያቀው በአምሮ ስሌት እና ምናምን አይደለም መራጭም አይደለሁኝ እኔ ዜጋ ስላልሆንኩኝ። እና በፍጹም እኔ ውስጤ የሚለኝ መንፈስ የሚመሰክርልኝ የሚቀጥለው ፕሬዝዳንት ዶናልድ ትራምፕ ነው አልኳቸው። እና አንደኛው ፓስተር እኔን ኮንፍሮንት ሊያደርገኝ የፈለገው በቲቪ ጆሹዋ ትንቢት ነው። ሌላኛው ግን ጥሩ ልብም ስለነበረው ለኔ ሌላኛው ፓስተር እስቲ ከእግዚአብሔር ሰው እኮ የሆነ ነገር አይታጣም ብሎ ጆሮ ሰጠኝ። እና እኔ እንትና ቲቪ ጆሹዋ ሂላሪ ክሊንተን ተሆናለች እንዳለ አልሰማውም አልኩት። የዛን እኔ ሰማሁት እሱ ሲነግረኝ አልሰማውም። ግን አሁንም ከነገርከኝ በኋላ አልኩት የዛኔ ቲቪ ጆሹዋ ሐሰተኛ ነው ሐሰተኛ አይደለም ምንም አገልግሎቱንም ብዙ አልከታተለውም። አሁንም ከነገርከኝ በኋላ መንፈሴ የሚመሰክርልኝ ትራምፕ እንደሚሆን ነው ብዬ ተናገርኩኝ። እና መናገር ለነሱ ለሁለቱ አሁን ፓስተሮቹ በነገር ላይ ሄደ ለጠይቃቸው ይችላል ሁሉም ሰው ሊጠይቃቸው ይችላል ፓስተር ዘርሽና ፓስተር ተከስተ ጌትነት ናቸው። እኔ ከተማ ላይ መጥቶ የነበሩት ማውራቸው ውሸት እንዳልሆነ እነሱ መመስከር ይችላሉ። እና ተሳሳቀን አለፈን በቃ። ከዛ ለነሱ በመንገር ብቻ አላቆምኩኝ ፌስቡክ ላይ መጣሁኝና የሚቀጥለው ፕሬዝዳንት ዶናልድ ትራምፕ ነው የሚሆነው ብዬ ጻፍኩኝ። ትንቢት ነው ምና አይደለም እኔ ውስጤ የተሰማኝን ነገር ነው። ውስጤ በዚህ ነገር ላይ በጣም ርግጠኝ ሆኖ ላርኑ ለምን እንደሆነ አላቅም ብያልኩኝ ማለት ነው። እና እኔ ያሳቀኝ አሁን እሱ እንደዚህ ብሎ ነበር እኔ አልኩኝ ምናምን አይደለም። እኔ ያሳቀኝን ነገር ልንገራችሁ። እንደዚህ ብሆን ይሻለኛል መሰለኝ አይ ቲንክ እታያለሁ አይደል? አዎ ቀጥል። እኔ ያሳቀኝ ወይንም ቲቪ ጆሹዋ ሐሰተኛ ነው ብዬ እንድል ያደረገኝ መረዳቴ ምንድነው መሰላችሁ? ለተሳሳተው የሐሰት ትንቢት ያመጣው አመክንዮ ነው። የመጀመሪያው ቀደም አንስታችሁታል ሆሊ ስፒሪት አሳሳተኝ የሚለው ነው። እና መንፈስ ቅዱስ እንዴት አድርጎ ነው አንተን ስተት ሊያናገር የሚችለው? የእግዚአብሔር መንፈስ የእውነት መንፈስ ወደ እውነት ሁሉ የሚመራ መንፈስ ነው እንጂ ዲሲቭ የሚያደርግ አይደለም። ሲቀጥል የዮናስን ነው ያመጣው። የዮናስን አምጥቶ ዮናስ ነነዌ ትገለበጣለች ብሎ ትንቢት ተናግሮ ነነዌ ግን አልተገለበጠችም ብሎ ምን ቢናገር ጥሩ ነው? ብዙ አሜሪካን የሚኖሩ ሰዎች
ስለ አሜሪካ ጸልየው የእግዚአብሔርን ሐሳብ አስቀየሩት የሚል ነው ያመጣው። እና ሊትራሊ ሆሊ ስፒሪት ላይ የመቀለድ ነገር ነው ያደረገውና ማናችንም ብንሆን በዚህ ነገር ላይ የእግዚአብሔርን መንፈስ እንረዳ ከሆነ ሳሚዬ እነን ማለቱን በማስረጃዎች አሉ፣ ተጨባጭ ነው ማስረጃዎች አሉ። ደው ለህዝቡ ክሊር እንድታረጋግጡ ብንፈልግ እናገኛለን ቪዲዮ። እኔ በሰራውበት ሰዓት እነሱን ፕራይመሪ ይሄ ማስረጃ ቪዲዮቹን ይዤ ነው ይሄ ሰው ከእግዚአብሔር አይደለም መንፈሱ ጤነኛ አይደለም ብዬ ረገጥ አድርጌ ተናገርኩበት። ቪዲዮቹ ነበሩ እጄ ላይ ነበሩ። አዎ አዎ ያው ጊዜ ረጅም ስለነበረ ምናልባት አሁንም ብንፈልጋቸው ልናገኛቸው እንችላለን። ግን የሊትራሊ ቃል በቃል የተናገረው አሜሪካ ሀገር ያሉ ሰዎች ጾም ጸሎት ገብተው የእግዚአብሔርን ሐሳብ አስቀየሩት የሚል ነው የሱ ሐሳብና በጣም በሚገርም አይነት ሁኔታ ውሸት ነበር። ናት ኦንሊ ዳት ይሄ ባይ ዘ ወይ የመጀመሪያውም የመጨረሻውም አይደለም። ኳስ ትልቅ የዓለም ዋንጫ ይሁን የሆነ የኳስ ግጥሚያ ላይ ይሄ ቡድን ያሸንፋል ብሎ እሱንም ስቶ ፕሪዲክት አድርጎ ፕሪዲክት ነው ምለው ነው በሱ ቋንቋ ደግሞ ተምቢዮ ትምቢቱ ፌል አድርጎበት ለዛ ደግሞ ማስተባበያ ይዞ ሲመጣ ተመለከቷል። እና ይሄ ሰው ሊትራሊ በፕሪዲክት የሚሰራ እንግዲህ እናንተ በመትሉት ደረጃ እኔ አላቀው እኔ በዲዘርን አርጌ በመንፈሴ የገባኝ ነገር ነው እንጂ ዊች ክራፍት ሊኖርበት ይችላል ዴፊኒትሊ ግን አለበት ብዬ ልናገራችሁ ሐሰተኛ ነብይ ነው። ሐሰተኛ ነቢያቶች እንግዲህ ከዚህ በፊት ከኤፍኤም ጋር ተነጋግረናል የተለያየ አመለካከት ሊኖረን ይችላል ኤፍኤም ሐሳቡን ቀይሮ ከሆነ አላውቅም። ሐሰተኛ ነቢያቶች የሚለው እኔ ሳልናገራቸው ከልባቸው አውጥተው ይናገራሉ ይላል መጽሐፍ ቅዱስ። ስለዚህ ሐሰተኛ ነብይ ለመባል አንድ ሰው የግዴታ በአጋንንት መንፈስ የሚሰራ መሆን አለበት የሚል እምነት የለኝም። ሐሰተኛ ነቢያቶች ኦፍ ኮርስ በአጋንንት መንፈስ የሚሰሩ ሊሆኑ ይችላሉ። አት ዘ ሴም ታይም ደግሞ እግዚአብሔር ሳይናገር ከልባቸው አውጥቶ የሚናገሩ እንደሆኑ መጽሐፍ ቅዱስ አስረግጦ ይናገራል። እኔ ሳልናገር ከገዛ ልባቸው አውጥቶ ይናገራሉ። እና ቲቪ ጆሹዋን ሲቃወመው በዚህ ምክንያት ነው ዛሬ ላይ የተፈጸመው ነገር። እንደውም በነገራችሁ ላይ ከዛ እሱ ከመሞቱ ቀደም ብዬ አንዳንዶቹ እግዚአብሔር ተናግሮኛል ይሞታሉ ብዬ ቪዲዮ ሰርቻለሁ። ፌስቡክ ላይ የሚያቁኝ ሰዎች ብቻ ነው ይሄንን ነገር ምን አልፎ አልፎ የሚያዩኝ አይደለም። እግር በእግር የሚከታተሉኝ ሰዎች ይሄንን ነገር መመስከር ይችላሉ። ይሞታሉ እግዚአብሔር እወስዳቸዋለሁ ብሎኛል ብዬ ተናግራለሁ። እንግዲህ ይሄንን ከተናገርኩኝ ከጥቂት ጊዜ በኋላ ነገሩ እሱ ወደ ጌታ እንደሄደ ከሞተም በኋላ ያንን ነገር መልሼ እንደተናገርኩኝ አስተውሳለሁ። ምንናገረው አሁን ስለሞተው ስለ ቲቪ ጆሹዋ ብቻ አይደለም። በእንደዚህ አይነት አገልግሎት የተጠለፉ ሰዎች አሉ። ልባቸው ለእንደዚህ አይነት አገልግሎት የተማረከ ሰዎች አሉ። እንደኔ ናትዬ ነገሩን ትንሽ ከረር ላድርገው። በሐሰተኛ ነቢያቶቹ ብቻ የሚቋጭ አይደለም። የነዚህን ሰዎች አገልግሎት የሚደግፉት ሰዎችም ህይወታቸው መመርመር አለባቸው። በጽኑ እነዚህ የእግዚአብሔር ሰዎች ናቸው ያሉ ሲያጨበጭቡላቸው በገንዘባቸው አብረው ሲቆሙ የነበሩ ሰዎች በሙሉ ራሳቸው መፈተሽ አለባቸው የሚል እምነት አለ። ለምን ብትል ለቤዛ ቀን የታተምንበት መንፈስ ወደ እውነት የሚመራ ደህንነታችንን እንድንጠብቅ የሚያደርገን እንጂ ከሐሰተኞች ጋር እንድንጋተት የሚያደርገን አለ። definitely ከእግዚአብሔር አይደለም በትክክል የክፉ መንፈስ የሚሰራበት ነው ብዬ ነው ማምነው። እሺ ጥሩ ይሄ አንተ ጌታ ነው ለምን እንደዚህ ታየሃል ለነበረው ቆይ እንትራፕታ ኤፍዬ እሺ ልታወራ ነው አንድ ጥያቄ አንድን ሰው ልጠይቅና ወደ አንተ መጣለሁ። አይ ነው ሳሚ ላይ ነው ሳሚ ላይ ጥያቄ የቀረ። እሺ ሳሚ ሳሚ ሆነ አለኝና አልገባኝም እሱ ፓርት ማንን ኤፊ ነው አንተ ነህ ያለ ኤፊ
አይደለም ጥያቄ ከሆነ የጠየከኝ አንተ የሆነ ጊዜ ስናወራ እነዚህ ጮሌዎቹ ነቢያቶች ሐሰተኛ ነቢያቶች አይደላቸውም ሐሰተኛ ነቢያቶቹ እንደዚህ አይደላቸውም ብለህ ስትል እነዚህ እኮ ከራሳቸው ፈጥረው ነው የሚናገሩት ስለዚህ ሐሰተኛ ነቢያቶች አይደላቸውም ብለህኝ አይ እነሱ እኮ ናቸው ሐሰተኛ ነቢያቶች የሚባሉት ብዬ ነበርና በአንተ ሐሳብን ቀይረ ነበር ከሆነ አላውቅም ያልኩ ከልባቸው አጥቶ የሚናገሩትን ሐሰተኛ ነቢያቶች እንደማትላቸው አይቼ ነበር ከዚህ በፊት ለዛ ነው አይ ሁለት ናቸው ብዬ ነበር እንደዛ ነው የኔ አቋም አሁንም እንደዛ ነው አንድ ዝም ብለው ድርዮች አሉ ትንቢት ዝም ብለው ትንቢት እናገራለን ብለው መንገድ ላይ ዝም ብለው የሚጮሁ ማለት ነው ትንቢት አለን ብለው ይናገራሉ ገብተዋል ከመሬት ተነስተው እነሱ ሐሰተኛ ነቢይም አይደሉም እውነተኛም ነቢይም አይደሉም ጀስት ድርዮች ናቸው ደግሞ ሐሰተኛ ነቢያት ደግሞ አሉ ሐሰተኛ ማለት ዲመኒክ አታችመንት ያላቸው ማለት ነው ኢንቲሜንስ ያላቸው ከጨለማው መንግስት ጋር ያላቸው ማለት ነው እንደዛ ነው የኔ ሁለቱ የነበረው አይደል እንደዛ ነው አይደል እንደዛ ነው ሁለቱንም ማምጣት ይችላል አይ እኔ ከልባቸው አጥቶም ሳሚዬ ጎ ሄድ ኦኬ ሼፍዬ ለሌሎቹ ሐሳብን እንስጥ እኔ ከልባቸው አጥቶ የሚናገሩትንም እንቶ ይሄ ፐርሰናል እግዚአብሔር ሳይ ፐርሰናል ስለሆነ ይሄንን ፐርሰናል እኛውን ጀነራል ኢሹ ላይ እናተኩር ግን ማለቴ ያለውን እሱ ተናግሯል ያለውን እንውሰደው እሱ እና ያለው ብለን መውሰድ ይኖርብናል አይ ቲንክ ሳሚም እንደዛ ይመስለኛል ወይ ሚስ በደንብ አልሰማው ሊሆን ይችላል አይ ዶንት ኖ እንደዛ ብለን እንውሰደው ነገር ይሁን ግን እስቲ ጆንሰን ምን ስለ ዶክመንተሪውን አይተዋል ወይ ወንድም ጆንሰን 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 እሺ ጆንሰን አንዴ ላንተ ሰጣለሁ አማን ይችግር የለም ጆንሰን ጆን ድምፅ ሚውት ሆኗል ሚውት ሆኗል አን ሚውት አለ ሚውቱን አንሳ ባይ ዘ ዌይ ይህንን ስብሰባ የጠራሁት በጣም ወድጀዋለሁ ይህን ስብሰባ ከሁሉም ወገን እንዲተሰማ ነው የሆነ የአንድ ሳይድ ነገር ብቻ ሳይሆን ሁሉም ሰው ገብቶ ይሄ ዶክመንተሪ መሀል ላይ አለ በዚህ ከነቢያት ጋር በተያያዘ አገልግሎት ኮንትሮቨርሲ አለን በማዕከላችን ልዩነት የሀሳብ ልዩነቶች አሉ እና ያንን በተመለከተ እሺ አሁን አብርተዋል እሺ ጆንሰን ይሰማል ወይ ሰላም ነው እንዴት ናችሁ እግዚአብሔር ይመስገን ጌታ ይባረክ ዶክመንተሪውን አይተዋል ወይ መጀመሪያ ከዛ እንጀምር አይቼዋለሁ እሺ ዋትስ ዩር ኢምፕሬሽን አባውት ዘ ዶክመንተሪ በጣም ጥሩ አመሰግናለሁ ጉንፋን ይዞኛል ሞከሽ ብሮ ያለውኛ ብዙ ማውራት አልችልም ግን አጭር ሐሳብ ልስጥ የትኛውም ዶክመንተሪ ሲሰራ ጀስቲፊኬሽኑን እኛንን መውሰድ ያለብን አመዛዝነን ትክክል ነው ትክክል አይደለም የዚህን ያህል ትሩዝ አለው የዚህን ያህል ደግሞ የምጠራጠረው ነገር አለ ብለን ዶክመንተሪውን መርምረን የራሳችንን ጀስቲፊኬሽን መስራት ያለብን እኛንን እና ዲስከሽናችሁን ወድጀዋለሁ ወደዚህ የሚያመጣ ስለሆነ ማለት ነው ከጨፍን ተቃውሞና ድጋፍ ስፔሲፊክ ወደሆነ ግልጽ ድጋፍና ተቃውሞ ይወስደናል እና እውቀት በዚህ መንገድ ነው ዲቨሎፕ የሚሆነው ኢዮስያስ ያነሳቸው ነጥቦች ታንጀብል ናቸው ለኔ ሰሞኑን ከወንድሞች ጋር አነሳቸው ነበረ እና ቢቢሲ ትልቅ ድርጅት ነው እና በሐሰተኛ መረጃዎች መኮነን የሚፈልግ ድርጅት አይደለም ስለ ለስሙ ለስራው የሚጠነቀቅ ሰው ነው በርግጥ የትኛውም ድርጅት ውስጥ ሮንግ የሆነ አፕሮችና አካሄድ ያላቸው ሰዎች እንዳሉ ሁሉ ሁለተኛም ደግሞ እንዳሉ ማሰብ የሚያቀተና አይመስለኝምና ኦርጋናይዜሽኑን የሚወክል ዶክመንተሪ ነው የተሰራው ስለዚህ በስተት ቢኖረው ኦርጋናይዜሽኑ ኩዌሽን ውስጥ የሚገባበት ሁኔታ ነው ያለውና ኃላፊነት ያለው ድርጅት እንደሆነ ማሰብ ተገቢ ነው ብዬ አስባለሁ ጥናት ነው ረጅም ጊዜ የተሰራ እና ከዚህ በፊትም በጥርጣሬ የምንሰማቸው ነገሮች ነው ይፋ ያደረጉት ሶ የተነሱት ነገሮች በተለይ
እነማን ናቸው ቴስቲሞኒውን የሰጡት የሚለው ጥያቄ ወሳኝ ነው። የሰዎች ማንነት ከጆሹዋ ጋር የነበሩ ዲሳይፕሉ የነበሩ በታማኝነት ያገለግሉት የነበሩ እና አንድ ሴትም አለች መጻፍ የጻፈች የሱ ኤዲቲንግ የቪዲዮ ፕሮግራም ጀነራል ማናጀር የነበረች ማለት ነው። እነኚህ ሰዎች ትልልቅ ፖዚሽን የነበራቸው ሰዎች ናቸው። ቅሌት ውስጥ አንድ ሰው ሊገባ ይችላል፣ ሁለት ሰው ሊገባ ይችላል። ይሄ ሁሉ ሰው ግን በተመሳሳይ ቅሌት ውስጥ በገንዘብ ተታሎ ወይም ደግሞ በስብህና ተጓድሎ ይገባል ብሎ ማሰብ አስቸጋሪ ነው። ይህንን ተጠራጠረን ማለት እኔ እንጃ የደቀ መዛሙርቱንም ታማኒነት ሊያጠራጥረን ነው ማለት ነው። ምክንያቱም 12 ሰዎች ኢየሱስ ከሞት ተነስቷል ብለው ህይወታቸውን ለኮንሲኩዌንስ ለዛ ምስክርነታቸው ለሚመጣባቸው ኮንሲኩዌንስ አሳልፈው ነው የሰጡት። አንድ ሰው ሊዋሽ ይችላል፣ ሁለት ሰው ሊዋሽ ይችላል። እንዴት ከ25 ሰው ያላነሰ በአንድ እውነት ላይ ተመሳሳይ ነገር ይናገራል? ይህንን እንደ ባለ አእምሮ ማሰብ ያስፈልጋል ብዬ አስባለሁ። መረጃዎቹን አሁንም በልበ ሰፊነት ማየትና መመርመር ነው እንጂ የሚያስፈልገው በጭፍንነት ሪጀክት የምናደርጋቸው ቀላል መረጃዎች አይደሉም። እንደተባለው አንዷ የእሱ ልጅ የሆነች ናች ቴስቲመኒ የሰጠችው። የተሰሙት ግፎች ደግሞ እጅግ በጣም ዘግናኝ ናቸው። አይደለም በክርስትናው ዓለም በጥንቆላው ዓለም ራሱ የዚህን ያህል በጣም ጠንካራ ግፍ እንደሚሰራ አላቅም ነበረ። አስደንግጦኛል። መደንገጥ አለብን እና ማሰብ አለብን፣ እንደ ሰው ማሰብ አለብን። አቃለው የመንፈስ ቅዱስን እንቅስቃሴ የጸጋ ስጦታዎችን የምንወድ ሰዎች፣ ካሪዝማቲክ ልምምዶችን የምናፈቅር ሰዎች እንደዚህ አይነት ነገሮችን ለመለየትና ለመፈተሽ እንደምንፈተን አውቃለሁ። እኔም እፈተናለሁ። ምክንያቱም እኔም በራሴ ካሪዝማቲክ ልምምዶችን አፍቃሪ ነኝ። ፔንቴኮስታል አፕሮችን አፕሪሺየትም ባደርግ ነኝ ማምን ሰው ነኝ እና ከባድ እንደሚሆን አውቃለሁኝ። ግን በልበ ሰፊነት ሁኔታዎችን መመዘን፣ መረጃዎችን በጥርጣሬም ቢሆን ማየት ያስፈልጋል ብዬ አስባለሁ። በተለይ በጣም 100% ጆሹዋ እውነተኛ ነቢይ ነው ብለን የምናምንና የምንቀበል ሰዎች ቢያንስ ወደ 50% እንምጣ፣ እንውረድና የተነገረው መረጃ እውነትስ ቢሆን ብለን ወደ ማሰብ ብንደርስ ይጠቅመናል ብዬ አስባለሁ። ምክንያቱም ይሄ ጉዳይ ጆሹዋ ላይ ብቻ የሚቆም አይደለም። የእሱን ፈለግ የሚከተሉ የእሱን ሞዴልነት የሚከተሉ ወደ እሱ እያደጉ ያሉ ሰዎች አሉ። እነሱንም ለመመለስ ሀይ ለማለት ልክ አይደላችሁም ራሳችሁን እዩ ለማለት ይጠቅመናል። አንዳንድ ሰው የሞተ ሰው ላይ የዚህን ያህል ፎከስ አድርጎ መስራት ለምን ያስፈልግ? አንድ ሰው እንደውም ምን ብሎ ጽፏል? ቅባት ካለብህ ሞተህ እንኳን ተጽዕኖ ይበዛብሃል። ምክንያቱም ሞተህም እንኳን ቅባትህ የመናፍስቱን ዓለም ሼክ ያደርጋል። ይሄ በጣም ቀልድ ነው፣ በእውነት ቀልድ ነው። መጽሐፍ ቅዱስን ከሚያነብ ሰው እንደዚህ አይነት ለገጣ አይጠበቅም። በጣም ሮንግ ነው። እና ይሄ የሚያሳየው ምንድን ነው? በጣም የእሱን ፈለግ የሚከተሉ ወደ እሱ ማደግ የሚፈልጉ ሰዎች እንዳሉ ነው። እና ይሄ ፍላጎት እንግዲህ የሚወስደው ምንድን ነው? ወደ ልምምዱ የሚወስዳቸዋል፣ ወደ ላይፍ ስታይሉ የሚወስዳቸዋል፣ ወደ ትምህርቱ የሚወስዳቸዋል። አንድን ሰው ሞዴል አድርገህ ስትወስደው ሁለንተናው ነው የምትከተለው፣ ሁለንተናው ነው የምትከተለው። እና እንደተባለው የሚሰራበት ክፉ መንፈስም ከሆነ ያ መንፈስ ያገኘሃል ማለት ነው። በቀንም በሌሊትም ያገኘሃል። ስለዚህ መጠበቅ እንድንችል ቢያንስ መጠንቀቅ እንድንችል ማሰብ እንድንችል ያደርገናል ብዬ አስባለሁ። ይሄ ዶክመንተሪ ያነቃናል፣ እንድናስብ ያደርገናል ብዬ አስባለሁኝና እግዚአብሔር ይባርካችሁ። ወደ ዮሲያስ ብትመልሰን ደስ ይለኛል። ግን አንድ ከዚህ ጋር ተያይዤ የምጠይቅህ የፕራይመሪ ኢንፎርሜሽን ሶርስ ነው የተጠቀመው የሚል ሙግት ተነስቶ ነበር እና ከዛ ጋር ተያይዞ ቢኒ ያነሳው ተቃውሞ ነበር። ያነሳው ተቃውሞ ለምሳሌ ልጁ ትራንስጀንደር ናት፣ እንደገና ደግሞ ሌላኛዋም ሴት እንደዚሁ ሌዝቢያን የነበረች ናት እና እነሱን እንደ አውተንቲክ ኢንፎርሜሽን ሶርስ አድርገን እንዴት ልንቀበላቸው እንችላለን? ክርስቲያኒቲን እንትን ውስጥ ለመክተት ሊሰሩ ይችላሉ፣ ሆን ብለው ይህንን ሊያደርጉ ይችላሉ የሚል ነገር አለ እና ዋት ዱ ዩ ቲንክ አባውት ዲስ? ያንተ እይታ ምንድን ነው? ያንተ ሀሳብ ምንድን ነው በዚህ ጉዳይ? በእርግጥ እኔ አሁን የሰማሁት
ያለው ነገር በተለይ የትራንስጀንደር ናት የሚለውን ኢንፎርሜሽን አሁን የሰማሁት ያንደኛዋ ሌዝቢያን እንደሆነች ሰምቼ ነበረ። በመቀጠሪ አሁን የሰማሁት ሳይለንት አድርገው ዮሲያስ ሳይለንት አድርገው እንዴ። እሺ ቀጥል ጆንሰን። እና ምንድነው እዚህ ላይ የማነሳው ነገር ኦፍኮርስ ሊሆን ይችላል ሌዝቢያን ልትሆን ትችላለች እና ትራንስጀንደርም ልትሆን ትችላለች ልጅቷ። አይ ዶንት ኖ አላቅም። ይህም መረጋገጥ ያለበት ይመስለኛል። ቢሆንም እንኳን ብለን ብንወስድ እነኚህ ሰዎች የተባለው ለዚህ አይነት በጆሹዋ ላይ ኔጌቲቭ ነገር እንዲናገሩ የሚያነሳሳቸው ባክግራውንድ አላቸው ብለን ብናስብ እንኳን ሌሎቹንስ ምን እንበላቸው? ሌሎቹንስ ምን እንበላቸው? ከጆሹዋ ጋር ይሰብኩ የነበሩ የቅርብ ሰዎቹ ዲሳይፕል ታማኝ ዲሳይፕል የነበሩ ሰዎች ናቸው እና ህይወታቸውን ሁሉ ከአስር ዓመት በላይ የሰጡትን ያንን እውነት በአንድ ጊዜ አሳልፈው የሚሰጡበት ምክንያት ምንድን ነው? ምናልባት ከዚህ ጋር አለመናገራቸውን እንዴት አየኸው? እስካሁን አለመናገራቸውን እንዴት አየኸው? ኖ በራሳቸው በብዙ እኮ መንገድ እንደዚህ አይነት ኢንፎርሜሽኖች እኮ በተደጋጋሚ ይወጡ ነበረ። እኔ እንደውም የአንደኛውን መረጃ እቺ መጽሐፍ የጻፈችውን ማን ጆንሰን የምትባል ሴት ኮት አድርጌ መጽሐፌ ላይ ያስቀምጫለው። በጆሹዋ ላይ ያነሳችውን ሀሳብ በተለይ ምንድነው እሷ የምታነሳው ይሄ ነጭ ለባሽ የሚባሉ ግሩፖች አሉ በጥንቆላ ውስጥ የነበሩ። አንደኛ ጆሹዋ ወደ ቸርች ፋውንዴሽን ከመምጣቱ በፊት ከዚህ ግሩፕ ጋራ ሂስቶሪካል አታችመንት ነበረው። ወደ ቸርች ሲናጎግን ከመሰረተን በኋላ በሳምንት አንድ ቀን በእነኚህ ሰዎች ይጎበኝ ነበረ። መጎብኘት ብቻ አይደለም፣ እነኚህ ሰዎች በቸርች ውስጥ በሚስጥር መስዋዕት ያቀርቡ ነበረ። ስለዚህ ቸርች ከከፈተ በኋላ ሂስቶሪካል አታችመንቱ ኮንቲኒ አድርጓል፣ ቀጥሏል። ሂስቶሪካል አታችመንት አንድን ሰው ሐሰተኛ ለማለት በቂና ዋነኛ መረጃ ነው። ለምሳሌ አንድ በጥንቆላ ውስጥ ያለ ሰው ሂስቶሪካል አታችመንቱ ከመናፍስት ጋር ነው፣ ግን ወደ ጌታ ከመጣ በኋላ አታችመንቱ ይቀየራል፣ ሂስቶሪካል አታችመንቱ ይለወጣል። ከእግዚአብሔር ሕዝቦች ጋር ግልጽ የሆነ ግንኙነትና ህብረት ነው የሚያደርገው። ከእግዚአብሔር ጋር ግልጽ የሆነ ህብረት ነው የሚያደርገው እና አስቀድሞ የነበረውን አታችመንት ሁሉ ከት ነው የሚያደርገው። ይሄ ሰው ግን ቀጥሎ ነው የነበረው። ስለሆነ ይሄ ሂስቶሪካል አታችመንቱ ጆሹዋን ሐሰተኛ ነቢይ ያስብለዋል የሚል ነገር ነበር ያነሳችሁና ይህንን መጽሐፌ ላይ ኮት አድርጌ አስቀምጫለሁኝ። እና ሌሎችም ነጥቦችን ማንሳት ይቻላል። እንደው በዶክመንተሪው ላይ ተወስነን እንነጋገር በሚለው ነው እያወራን ያለ ነው። ወደዛው ልመለስና እነኚህ ሰዎች በተለያየ ሁኔታ ኢንፎርሜሽኖችን ያወጡ ነበር። እንደዚህ በተደራጀ መልክ ባይሆንም ጆሹዋ ከሞተ 3 ዓመቱ ነው። ዶክመንተሪው መሰራት ከጀመረ ደግሞ 2 ዓመቱ ነው። አይተሃል። ሶ ያ 1 ዓመት ከዛ በፊት የነበረው 1 ዓመት በተደራጀ ሁኔታ ተቃውሞን ለማሰማት የምትደራጅበት ጊዜ ነው እንጂ እንትን አይደለም። ጆሹዋ በሕይወትም እያለ የሚወጡ ተቃውሞች ነበሩ። ከሞተም በኋላ ለዶክመንተሪው የዝግጅት ጊዜ ነበረ ብለን ብናስብ እንችላለን። እነኚህ ሰዎች ወደ አነሳሁት ነጥብ ስመለስ ቢቢሲ ፋይናንስ አድርጓቸው ነው ብለን ብናስብ እንኳ መጀመሪያ ማሰብ ያለብን የፋይናንስ ችግር አለባቸው ወይ? በዛ ተቋም ውስጥ የነበሩ ዋነኛ ሰዎች ናቸው፣ ከተቋሙ ጋር መቀጠል የሚችሉ ሰዎች ናቸው። እንደውም ጆሹዋ ከሞተ በኋላ ቢዝነሱን ለመቆጣጠር እድል አላቸው፣ የበለጠ እድል አላቸው፣ በጆሹዋ መንገድ የመሄድ እድል አላቸው። ግን የህሊና ጉዳይ አለ። አየህ፣ ለዛ ከልት ለመገዛት ስላልፈለጉ ነው የወጡት ብዬ ነው የማስበውና ምናልባትም ጆሹዋ በህይወት እያለ ለመቃወም ፈርተው ሊሆን ይችላል። ህሊናቸው ነጻነት አጥቶ ሊሆን ይችላል ሊያጠቃቸው እንደሚችል። ለምን በባርነት ለብዙ ዓመት ስለኖሩ ያንን ከመፍራትም የተነሳ ሞቱ ለእነሱ ነጻነትም የፈጠረላቸው ይመስለኛል። ኤኒዌይስ ተቃውሞው ከዛ በፊትም ነበራቸው። ዶክመንተሪው ከሞተ በኋላ መሰራቱ እኔ ብዙ ችግር አለው ብዬ አላስብም።
ኦኬ ቴንክ ዩ። አይ እዚህ የገባችሁ ሰዎች የምታነሷቸው ነገሮች በጣም አሪፍ ናቸው፣ ሚዛናዊ ናቸው፣ ክሪቲካል ናቸው። በጥንቃቄ በስሜት ሳይሆን ተራ በመቃወም ሀሳብ ሳይሆን ወይ በመደገፍ ዝም ብሎ በጭፍን ደጋፊነት ሳይሆን ፖይንት እያስቀመጣችሁ ምክንያታችሁን እያስቀመጣችሁ ነው እስካሁን ወዲና ወዲያ ሀሳቦች እየተነሱ የነበሩት። ደግሞ አንድ አይነት አመለካከት ያላችሁ ሰዎች አይደላችሁ፣ ዲፍረንት ፐርስፔክቲቭ ያላችሁ ናችሁ። ከፐርስፔክቲቫችሁ በመነሳት ይህንን የቢቢሲን ዶክመንተሪ አይታችሁታል። አይ ሪስፔክት ዛት፣ ተባረኩልኝ። ግን አሁን ከዚህ በኋላ ፎከስ አድርገን የምንናገረው ምን ሌሰን ማግኘት አለብን ለኢትዮጵያ ቤተክርስቲያን። ይሄ ቪዲዮ ማነው፣ ይሄ ዶክመንተሪ ምን ኢምፕሊኬሽን አለው ለኢትዮጵያ ቤተክርስቲያን? በተለይ በተለይ አሁንም አንዳንድ ነቢያቶች ትንሽ በጆሹዋ ምክንያት የሚጽፏቸውን ነገሮች እያየን ነው፣ እና እሱን ታሳቢ እናድርግና ግን ለእኛ ምን እንማር፣ እኛ ምን ሌሰን እናግኝ ከዚህ እንደ ኢትዮጵያ ቤተክርስቲያን። በተለይ ኢዮስያስ የጻፈው መጽሐፍ አለ፣ ይሄ አምልኮተ ሰብእ የሚለው መጽሐፍ አሮኖ ኢትዮጵያ የለም ኦልሬዲ ሽጬ ጨርሸዋለሁ ብለዋል። ግን አይ ቲንክ ቬሪ ኢምፖርታንት መጽሐፍ ነው ብዬ አስባለሁ። ከዚህ ኢሹ አንጻር አይ ቲንክ ያላነበቡት ሰዎች ቢያነቡት ጥሩ ነው ብዬ አስባለሁ። እኔ ኢንከሬጅ አደርጋለሁ በጣም ይህንን ኢሹ በተለያየ አንግል ስላየው ጠቃሚ፣ በተለይ አሁን አንገብጋቢ ነው። እኔ ሌላም መጽሐፍ መጽሐፍ ያለበት ይመስለኛል በዚሁ ታይትል ላይ በዚሁ አምልኮ ተሰብህ ጉዳይ ላይ ሌላ ተጨማሪ ጥናቶች፣ ተጨማሪ ጽሁፎች መጽሐፍ ያለባቸው መዘጋጀት ያለባችሁ ይመስለኛል። እዚህ ያላችሁ ሰዎች በጣም ሲሪየስሊ በጣም አደገኛ ነገር ውስጥ ነው ያለ ነው። ምኑን ከምኑ መለየት ያቃተን ጊዜ ነው ያለ ነው። እና ምንድን ነው የኢትዮጵያ ቤተክርስቲያን አሁን መማር ያለባት ከዚህ? ለምን የኢትዮጵያ ቤተክርስቲያን ጤናማ ልምምዷን ተወችው? በደርግ ዘመን የነበራትን ከደርግ ዘመን ሊወድቅ አካባቢ ጀምሮ ስንሰማ የነበር ነው። እኔ በጽሁፍ ነው ብዙ ያንን ደርግን ብዙ አላውቀውም፣ ግን የተጻፉ ጽሁፎችን ስታያቸው በጣም ብዙ ብዙ ሆም ግሮን የሆነ ሪቫይቫል የነበረበት በጣም ጄኒውን የነበረበት ታሪክ ታነባላችሁ። እና እኛ ግን ይህንን ትተን አሁን አስፓይር የሆን ነው በምዕራብ አፍሪካ እንቅስቃሴ ነው የእኛን ተው ነው እና ቶታሊ ወደዚህ ረገጥ ነው እና ጄኒውን የሆነውን ወደ እግዚአብሔር ቃል ወደ ንስሐ ወደ ጸሎት እንዲያመሩ ሰዎችን የሚያደርግ ያንን ልምምድ የነበረውን እንግዲህ በጽሁፍ ደረጃ እየናቸው እሱን ነው የሚያሳዩት። እሱን ተው ነው እና በጣም እየተሳበን ያለ ነው በሁሉ ረገድ ከምዕራብ አፍሪካ በሚመጣው ነው። የኢትዮጵያ ቤተክርስቲያን በአንድነት በዛ ኢንፍሉዌንስ ተደርጋ ኦልሞስት ገብታበታለች፣ ተነክራለች። ስለዚህ በዛ ልምምድ በምናውቀው በቀደመው ልምምድ ስደትም ስለነበረ ሱፐርስታሮች አልነበሩ። ምንም ሱፐርስታር የለም። ሱፐርስታር ቢሆን ምን አይነት መከራ እንደሚገጥመው ያውቃል። ምክንያቱም የደርግ ዘመን ያሰቃይ ስለነበረ ሱፐርስታር ምናልባት ሊታዩ የቻሉ ቢሆኑም ያንን ያህል ቢግ ፊገር አልነበሩም። አሁን ግን በጣም አደጋ ውስጥ ነው ያለ ነው እና ምንድን ነው ሌሰን መውሰድ ያለብን ከዚህ ነገር? የኢትዮጵያስ ነገር እንዴት ነው መታየት ያለበት? እንዴት ነው ከዚህ ወንዝ ማምለጥ የምንችለው? እኔ ትንሽ ቆይቶ አሁን በተለይ ከዚህ ሁለት ዓመት ጀምሮ ማያቸው ነገሮች በጣም በጣም አስፈሪ ናቸው። በጣም መጽሐፍ ቅዱስን ወጥተው ሚንቁ የሚያዋርዱ በግልጽ የሚያዋርዱ ነቢያቶች መጽሐፍ ቅዱስን ዲስሬስፔክት የሚያደርጉ የእነሱን ንግግርና ትንቢት ከዛ በላይ የሚያከብሩ ሰዎች አሉበት። የሚያስፈራ ጊዜ ነው እና አንዛዛውት ግን ሌሰኑን ብንወስድ እሱ ላይ ብንነጋገር ደስ ይለኛል። አማንዬ ቀድሚያ እድል ስጥ፣ ምን እንውሰድ ከዚህ የሚለውን ከአንተ እንጀምር። ጆንሰን እመጣለሁ፣ እሱ ላይ ትኩረት አድርገን ከዚህ በኋላ ብንነጋገር ደስ ይለኛል። ያ ታንክ ዩ። እኔም እችኛዋ ልናገር እና ፋሚሊው ናት እንትን ለማለት ሳይሆን ቢያወራ የሚያምርበት አይነት ፋሚሊ ነው እዚህ ጋር ያለው። በደንብ ረገጥ አድርገው እነሱ ቢያወሩ ነው ደስ የሚለኝ። እኔ ክሪቲካል ኦብጀክቲቭ የሆነውን ነገር ፊት ለፊት ያለውን ነገር ብቻ እሱን እንደ መጠቅለያ ደን ያንተን ጥያቄ ላይ አድርጌ ልጨርስ። ቢኒያም ቅድም ያነሳው ሀሳብ አለ፣ ጆንሰን ብሎታል። አንደኛውን ሪዝን እሱን ነበር ስጠብቅ የነበረው እና ልጁ ትራንስጀንደር ና ስለዚህ የምታወራው ነገር ተአማኒነት የለውም። አንደኛዋ ሌዝቢያን ነች፣ የምታወራው ነገር ተአማኒነት የለውም።
ኤቲስት የሆኑ ማቴማቲሻኖች የሰሩትን ቀመር ነው ባይዘው ቢኒ እየተጠቀምት ያለው አማንዬ፣ እንደሱ አይደለም። ቀበል ሳይሆን ታማኝነት የላቸው ቢኒዬ፣ ትመልስለታቸው ጥያቄ ውስጥ ይገባል ነው እንጂ ታማኝነት የላቸውም አይደለም። ዌር ኖት ሹር አይጋቸው እና እኔ ትራንስጀንደርነታቸው የማሰብ አቅማቸውን ይመታል ብዬ አለም ብሬናቸውን አይደለም የቀየሩት። ሰውነታቸው ላይ የሆነ ነገር ኦፕሬሽን ሰርተው አይ ፊል ላይክ ምናምን ነው ያሉት። ጭንቅላታቸው አይደለም የተቀየረው። የሰው ጭንቅላት ወጥቶ የእንትን የእንስሳት አይደለም የገባባቸው። ያውቁታል የሚያወሩትን ነገር። ስለዚህ እነሱ ኦብጀክቲቭሊ ስለማንነታቸው ከላይ አክሌም ያደረጉት ነገር ኢት ዳዝንት ዲስፕሩቭ ዛት። ቀጥሎ የሚያወሩትን ነገር ዲስፕሩቭ አያደርገው። ለማንኛውም ካን ኢማጂን ዳት የሴቶች ምስክርነት በአይሁድ ዘንድ በማይወሰድበት የመጀመሪያው የትንሣኤ ምስክርነት በሴት እንደሆነ ታውቃለህ ቢኒ? ሊትራሊ አይቆጥሩም የሴቶች ምስክርነት። ኤንድ የእኛ እምነት የተመሰረተበት ትልቁ ዶክትሪን የተነገረው በሴት ነው የመጀመሪያው። ክርስቶስ ካልተነሳማ እምነታችን ከንቱ ናት፣ እስካሁን እኛም በኃጢአታችን አለን ጳውሎስ ያለው ማለት ነው። ያ እምነት የመጀመሪያውን ቴስቲሞኒ ያገኘው ቴስቲሞኒ ተቀባይነት የለም ተብሎ ከሚታመንበት ማህበረሰብ ውስጥ በወጣ ቴስቲሞኒ ነው። ሶ ፍሎድ ነው ልል ነው እንትኑ ያመጣው ሪዝኒንግ ፍሎድ ነው። ሶ የነሱ ራሳቸው ላይ አክሌም ያደረጉት ነገር እንደዚህ ነን ብለው ያሰቡት ነገር የሚያወሩትን ነገር ዲስፕሩቭ አያደርገውም ባጭሩ። እኔ ኤቲስት ሰውዬ አንድ ሲደመር አንድ ሁለት ነው ካለኝ ኤቲስት ስለሆንክ አልቀበልህም አልለውም። ሶ ኤኒዌይስ እሱም ፖይንት እንትን ለማለት ነው። ኤኒዌይስ ሂስትሪ ሲሰራ፣ በነገራችን ላይ ሂስትሪ ሲሰራ፣ ታሪክ ሲሰራ፣ ታሪክ ለመጻፍ እንደ ፕራይሜሪ ሶርስ የሚቀርቡ ነገሮች በሙሉ ያሟላል። ይሄ ዶክመንተሪ ባይዘ ብቻውን ሂስትሪ መጽሐፍ ሆኖ መውጣት ይችላል። ታሪክ እንደ ማስረጃ ሊጠይቃቸው የሚችሉ ኢንፑቶችን በሙሉ ያሟላል። ፕራይሜሪ ሶርሶች ናቸው ሁሉም። ከእሱ ጋር የገቡ የወጡ ናቸው። እንደ ወንጌሉ ለምንድን ያመንኩት ነ የአይን ማኞች ከእሱ ጋር የገቡ የወጡ ሞቷል ተነስቷል ስላሉ አለ እንደ ያመን ነው ነበረን እንደኛ ዘ ኢየሱስ ሲሞትና ሲነሳ አይተናል። አላየንም እኮ ያዩ የገቡ የወጡ ከሱ ጋር ምን አሉ? አይተናል፣ ተገልጧል፣ እንመሰክራለን ነው ያሉት። ለዚያ እውነት ነው ተሰነጣጥቀው የሞቱት፣ በቀስት በጦር ተወግቶ የሞቱት፣ በየበረሃው የተበተኑት። ስለዚህ አምናቸዋለሁ። ለምን? ለውሸት ሰው አይሞትም። ለውሸት ራሱን ኢንደንጀር አያደርግም። አደጋ ላይ አሳልፎ አይሰጥም። ሶ አሁን ላይ እንትኑን ቅድም ጆንሰንም ብለዋል እንደ ሌሎችም ብለዋልና ትንሽ ሩም ከፍተን ችግር የለውም። እሺ ጠላት ሊያጠቃ ነው ይህንን ትልቅ የእግዚአብሔር ሰው ጠላት ሊያጠቃ ስሙን ሊያጠፋ ነው። እሺ ችግር የለው። ትንሽ ሩም ግን ክፈት ውስጥ እውነት የሆንን እንደ ቤሪያ ሰዎች ማለት ነው ልበሰፊዎች ነበሩና ጳውሎስ የሚናገረውን ነገር እውነት የሆንን ብለው ቼክ ያደረጉ ነበር ይላል። እስቲ አዎ ጠላትም ሊበቀለው ይችላል፣ ግን እስቲ እውነት ይኖረው ይሁን ብላችሁ ቼክ አድርጉ። ትንሽዬ ሩም ክፈቱ ለጥርጣሬ ለመጠርጠር ትንሽ በር ክፈቱና ያሉ ማስረጃዎች የቀረቡ ማስረጃዎች በሙሉ ወደ እውነታው ይጠቁማሉ ወይስ አይጠቁሙም ነው መምጣት ያለበት። ኦኬ ላፍት ነው ናቲ፣ ወደ አንተ ጥያቄ የመጣው ነው አረሳሁትም። ደን ሌላው መጨመር የምፈልገው ምንድን ነው መጽሐፍ ቅዱስ ሐሰተኛ ነቢይ ለማለት ያመጣውን ክራይቴሪያ በሙሉ ቲቪ ጆሹዋ ደፍኗል። የትምህርት ቤት ካርዱ ላይ የሚጻፍለት እጅግ በጣም ጥሩ ተብሎ ነው የሚጻፍለት ለቲቪ ጆሹዋ ሁሉንም ስላሟላ ማለት ነው። እጅግ በጣም ጥሩ በዚህ ከቀጠልክ
ተብሎን ከሌሎች አስተኛ ነቢያት ጋር ሚዘረዘር ማለት ነው። በስርዓቱ ሁሉንም ያሟላል። ስለዚህ ስትወግኑ ለእግዚአብሔር ቃል ወግኑ። ኳስ አልሞ የከሸፈ ነው። ፕሬዝዳንት ምርጫ አልሞ የከሸፈ ነው። ኮሮና ማርች ነው ጁን 27 ላይ ያቆማል ብሎ የከሸፈበት ነው። ያ ሲከሽፍበት መጥቶ መንፈስ ቅዱስ ነው ያታለለኝ ነው ያለው። ቢያንስ መንፈስ ቅዱስን አመልካለሁ ምትሉ ሰዎች ለመንፈስ ቅዱስ ወግኑ። ኦኬ። መንፈስ ቅዱስ አምላክ ነው ብላችሁ ምታምኑ ሰዎች ካላችሁ ለዚያ አምላክ ወግኑ። ለአንድ ግለሰብ ትታችሁ ማለት ነው። አምላካችሁ ነው የተደፈረው። እሱ ነው ያሳሳተኝ። እኔ አሳሳቹን የማቀው ራእይ ላይ ተነገረኝ። ያ የቀደመው እባብ ያሁኑ ዘንዶ የተባለው ነው አሳሳች። ቲቪ ጆሹዋ የዘንዶን ቦታ ነው ለመንፈስ ቅዱስ የሰጠው። አሳሳተኝ ያለው። ይሄ ካልሸነቀጣችሁ፣ ይሄ ርር ካላረጋችሁ፣ አንድ ግለሰብ ተነካ ብላችሁ ከሆነ ውግንናችሁ ለግለሰብ ከሆነ ያው የህመማችንና የመታመማችን ጥግ የቱ ጋር እንደሆነ ያሳያል። ምን ያክል እንደወደቅን ነው የሚያሳየው። መንፈስ ቅዱስ ወደ እውነት ሁሉ ይመራል የተባለ ነው የኔ አምላክ። የሚያሳስት አይደለም። የራሱ ትንባያ ሲከሽፍበት መንፈስ ቅዱስ ነው ያሳሳተኝ ነው ያለው። የሰይጣንን ቦታ ለመንፈስ ቅዱስ ነው የሰጠው። በአጭሩ ወንጌላት ውስጥ ኢየሱስ ክርስቶስ መንፈስ ቅዱስን መሳደብ ያለውን ቃል በቃል ያሟላል። ለምን? እዛ ቦታ ላይ በቤልዘቡል ነው ይሰራል ያሉት አይደለ? የመንፈስ ቅዱስን ኢየሱስ ክርስቶስን በአጋንንት አለቃ በቤልዘቡል ነው የሚሰራው። ኢየሱስ ክርስቶስ እየሰራ ያለው እዚህ ጋስ ምንድን ነው ያለው? ኦኬ ዘ ስፒሪት ኦፍ ፕሮፌሲ አሁን ፌል ያደረገው ፌል እንዲያደርግ ያደረገው ሆሊ ስፒሪት ነው። ግን ፌል እንዲያደርግና የሚያሳስት ማን ነው? መጽሐፍ ቅዱስ የሚነግረን ሴጣን ነው፣ ዲያብሎስ ነው፣ የቀደመው እባብ ነው። አዎ የቀደመው እባብ ነው ነው ያለው መንፈስ ቅዱስን። ዋጠው ብራዘር ዋጠው። እኔ አምላኬን ለሰደበ አልወግንም። ኦኬ አምላኬን ለሰደበ አልወግንም። እኔ በህይወት እያለ ብንጸልይለት ብናለቅስለት ጥሩ ነበረ እንዲመለስ። አምላካችንን ነው የሰደበው። አሳሳሽ ብሎ የተናገረው አምላካችንን። ኦኬ ይሄ ሁሉ ባለበት ህይወቱ ነው ስቲል ነው ስለ ህይወት የተወራ ነገር አለ ባጀን። ስለ ህይወት አይደለም እየተወራ ያለው፣ ኦብጀክቲቭ ስለሆኑ ነገሮች ነው እየተወራ ያለው። ህይወት ድካሙ አይደለም። ማን አመለጠ ከህይወት ድካም? ከኛ መሃል ማን ያመለጣል? ማን ነው እዚህ ካሙን ያወራው? ከፕራይቬት ፓርቱ ላይ ጸጉር ነቅሎ አሳ ሲያባዛ ግን የመንፈስ አሰራር አለበት ነው ያልነው። ኦኬ ያ ነገሩ ከግል ህይወቱ ጋር የተገናኘ ነው ብለን አይደለም ያለፍነው። ምን ይሁን ነው ከዚህ ጸጉር ነቅሎ አሳ አግሩሶ አሳ ያባዛው? ይሄ ጥንቆላ አይደለም ወይ? ለምንድን ነው ፊት ለፊት የተቀመጠ ነገር የምትክዱት? ኦኬ ኦብጀክቲቭ ነገሮች ናቸው። ቀጥታ አይዲያው ላይ ብቻ ነው እየተወራ ያለው። እስካሁን ከወገንን ለቃሉ እንወግን። ግልጽ የሆኑ ነገሮች የተቀመጡ ስላለ መፍትሄ አም ሶሪ መፍትሄ እኔ መጨረሻ ስለሆነ ነው አልሄድም። በቂ ናት እዚህ ያላችሁ ሰዎች። መፍትሄ ሳይሆን የኢትዮጵያ ቤተክርስቲያን ምን ትማር ከዚህ? ምንድን ነው የምትማረው? ምንድን ነው የምትጠቀመው? ምን ማድረግ አለባት? በጣም ኤሎኮንት በሆነ ወይ እዚህ ያላችሁ በስርዓቱ እኔ እናንተ ላይ አምራል ነው የምለው። ምክንያቱም ያው ቴዎሎጂካል ኮንቪክሽኑ የታወቀ ስለሆነ ማለት ነው። በጣም ነው የሚያምረው እናንተ ላይ እናንተ ስታወሩ። እኔ ኦብጀክቲቭ የሆነው ነገር ላይ ብቻ አውርቼ ልጨርስና ምን ትማር የኢትዮጵያ ቤተክርስቲያን? አንደኛ ከሚታየው አደጋ ተነስቼ ላውራ። የመጀመሪያው ስላሴን የካደ መናፍቅ የመጣ ሰዓት ላይ እልል ብለው እሱን የተቀበሉ ሰዎች በጎችን እንጠብቃለን የሚል ካውንስል ውስጥ ያሉ ሰዎች ናቸው። እኔ በር ከፍቶም ያስገቡ ነው የሚመስለኝ። ፎር ዳት ማተር ነው የሚጠብቀን መሪ አለ ብዬ አላምንም። ሁሌም ነው የምናገረው፣ ጋሽ ገሌ እየቀዳ ጠብቅ እዛ ጋር አላምንም። በር ከፍቶ ናግባ ነው የሚሉት። አሳይተውናል። እኛንን የቀደም ናቸው። እነሱ ነቅተው እንዲጠብቁን ነበር ፊት ለፊት የተቀመጡት። የእግዚአብሔርን መንጋ እንዲጠብቁ ነበር ፊት ለፊት ላይ የተቀመጡት። ተጠንቀቁ ነበር የተባሉት ግን በጎች ናቸው። እየበረገጉ እንደዚህ ገባን እንደዚህ ወጣን፣ ጽሑፍ እኛ ጽፈን ከኛ ላይ ነበር ኢንፎርሜሽን እየቆረጡ
ደን መልሶ አጥፍቶ አይታችሁ ከሆነ ኡበርት ኢንጂን ላይ የወጣውን እንትን ካውንስሉ መልሶ አጥፍቶታል። ለምን ሲባል የካውንስሉ ውስጥ ያለ ሰውዬ እዛ ፍለፊት ቁጭ ብሎ እጅ ያነሳ ስለነበረ። በዚህ ሁኔታ እንዴት ነው እኛ ጋር ይሄ ነገር ሊመጣ የማይችለው? ስጋት አለኝ አለን ወይ ራሱን ፍለፊት አጋፍጦ እንደዚህ አይነት ነገር በቃ ለሂስቶሪካል ክርስቲያኒቲ አንገቴን ሰጣለሁ ብሎ ሚቆም ፍለፊት ሚቆም መሪ አለን ወይ? አዎ እንዳልል ተኩላ አስገብቶ ለዛውም በአስተምሮ የጠመመን ቤዚክ የሆነ ከሌሎች ሃይማኖቶች ክርስትናን የሚለይበትን ኮር ዶክትሪን የካደ ሰውን ፍለፊት አመጣው ያጨበጨቡ ነበር ካውንስል ውስጥ የነበሩ ሰዎች። እኔ ስጋት አለኝ በር ከፍቶ ነው የሚያስገቡት ተኩላ። ለዚህ ነገር ራሳቸውን አጋፍጦ የተገፉ ሰዎችን ራሱ አላቅም። እገሌኮ እየጣረን ያለው እገሌኮ በጣም እየደከመን ያለው መሃል ላይ እነዛ ናቸው የሸፈኑት እንዳይባል እንኳን ጸጥ ነው። ቄሱም ዝም መጻፉም ዝም አይነት ነገር። በዚህ አይነት ድብልቅልቅ ነው የሚወጣው። ድብልቅልቁ ነው የሚወጣው ፍሬም የማይወጣለት ሆነ። ሶ እኔ ትልቁ መፍትሄ ብዬ ማስበው እንደ ኢትዮጵያ ቤተክርስቲያን መማር አለባት ብዬ ማስበው እዛ ቁም ሳጥን ላይ ያስቀመጥነውን የእግዚአብሔርን ቃል አውጥተን ማንበብ እንጀምር። ያኔ ተቀዶ እስኪያልቅ ድረስ አንድ ጎኑ ተበልቶ እስኪያልቅ ድረስ መስመር በመስመር አድርገን የምናነበው መጽሐፍ እሱን ድጋሚ እንግለጠው። እሱ አዎ የእግዚአብሔር ቃል ነው ብለን ሙጭጭ እንበል። ያለዚያ ምንም መፍትሄ የለንም። የመጣው ጎርፍ ይዞን ነው የሚሄደው። የእግዚአብሔር ቃል ካለ አለ ነው የሚል ትውልድ መምጣት አለበት። ይሄ ኮንቪክሽን መምጣት አለበት። ቃሉ እዛ ጓዳ ስለተቀመጠና ወንበር ውስጥ ስለተቀመጠ አቧራ እየቃመ የሆነ ኮሪደር ላይ ስላለ ምንከራከለው እገሌን ይዘን ነው። ቃሉን ይዘን አይደለም ምንከራከለው። እገሌ አይነካ እንጂ ቃሉ ችግር የለው። ዩሲ ለምን ሲባል እንትኑ የዶክመንተሪው ስም ዲሳይፕል ነው የሚለው አይተው ከሆነ እሱም ዲሳይፕል ብሎ ነው ሲያሰለጥናቸው የኖረው። ብራዘር የራሳችን ዲሳይፕል እንድናደረግ አልተጠራንም። ደቀ መዛሙርት አድርጓቸው ከዚያስ የነገርኳችሁን እያስተማራችኋቸው አይደለ? ስለዚህ እያስተማርክ የጌታ ደቀ መዝሙር የምታደረገው የራስ አታደረግም። አሁን ግን ህዝቡ የግለሰብ ደቀ መዝሙር ነው። ስለዚህ ግለሰቡ ሲነካ ጥርሱ ሚሾል ህዝብ ነው ያለው እንጂ የመጽሐፍ ቅዱስ እውነት ሲነካ የሚቆም ህዝብ የለም። ስለዚህ ምድሮ መሆን ያለበት ለቃሉ እውነት የሚቆም ህዝብ መምጣት አለበት። እነዚህ ግለሰቦች ሰዎቹን ዲሳይፕሎቻቸውን ተከታዮቻቸውን በመልካቸው እንደ አምሳላቸው ጠፍጥፈው ሰርተዋል። ልክ ኪውን ቢ እቺ ንግስት ንብን ሌሎቹ በሙሉ ከበው እንደሚሸፍኑ ልትነካ ስትል እንደሚናደፉ ልክ እንደዛ እንደ ንግስቷ ንብ እዚህ ጋር ግለሰቡ ተከበዋል። እሱ አይዊሽ የእግዚአብሔር ቃል እንደዛ ተከቦ ቢሆን የተከበበው እንደዚህ አጀብ የሰራ ነው የቃሉ እውነት እንዳይነካ ቢሆን ጥሩ ነበረ። ግን አይደለም። እገሌ እንዳይነካ ነው አሁን እየተደረገ ያለው። በአጭሩ ሰው አምላኪነት እየመጣ ነው ያለው። ሰው አምላኪነት ካልቲክ ፐርሰናሊቲ ተገንብቷል። የጣዖታዊ ማንነት ተገንብቷል። ስለዚህ እኔ እላለሁ ናቲ፣ የቱ ጋር ከፎር ፋዘሮቻችን ጋር የቱ ጋር እንደተላለፍን ሪሰርች ቢሰራ ደስ ይለኛል። የቱ ጋር ነው እንዴ
በጣም ለወንጌል መከራ እንደተቀበሉ ነበር ምናቀው የቱ ጋር ነው የተላለፈው? My all time question is this, by the way. የቱ ጋር ነው የተላለፈው? እኔ ከአባቴ ክርስትና የቱ ጋር ነው የተላለፍኩት? እኔ ጥንቁልና የተቀላቀለበት ክርስትና አይደለም አባቴ የሰጠኝ። እናቴ አመለከችው የሆነ መናፍስት ድቅል የሆነ ክርስትና ጋር አይደለም እናቴ አመለከችው። የቱ ጋር ነው የተላለፈው? የኔ ትውልድስ ሰው አምላክ ሆኖ እንደዚህ እንዴት ነው ሊመጣ ይቻለው? እንዴ ማሊየን ፈልግ ቢባል አዲስ ኪዳን ላይ የሚፈልግ ትውልድ ቆ ነው ያለው። የምሬ ነው ማለት ማሊየት ነው ብለ ብትጠይቀው አዲስ ኪዳን ውስጥ የሚፈልግ ትውልድ ነው ያለው። ይሄ ለምን መጣ ሲባል ቃል አይደለም የሚያጠናው፣ የሚያጠናው ግለሰብን ነው የሚያጠናው። ሰውየውን ለመምሰል ነው የሚያጠናው። ከፊት ለፊት እንደ አይደል ያስቀምጠው ነገር አለ። ስለዚህ ልንመለስ ይገባል። ወገንተኝነታችን ለቃሉ ሊሆን ይገባል። ዳስ እኔ መፍትሄ ነው ብዬ ማስበው ይሄን ነው። እኔ በመሪዎች ተስፋ ቆርጫለሁ። ደጋግሜ ነው የምናገረው፣ በመሪዎች ተስፋ ቆርጫለሁ። ምክንያቱም መናፍቅ አምጥተው ፊት ለፊት እንዲቆም ደነዛ መሪዎች መካከል ያለ ግለሰብ ሄዶ እዛ አሜን እልል እያለ ያለበት መሪነት ለእኔ የተኩላ ተባባሪነት ነው። እኔ ተስፋ ቆርጫለሁ በመሪዎች። እግዚአብሔር ግን መሪ ይሰጠናል። ሎካል ቸርች ውስጥ ያላችሁ መጋቢዎች ተገፉ፣ ተሰደቡ፣ በምዕመኖቻችሁ ሌላ ስም ይሰጣችሁ፣ ቃሉን ግን ያዙና አስተምሩ አስተምሩ። ሶስት ሰው ይቅር፣ ጉባኤ ውስጥ ሶስት ሰው ይቅር። መንፈስ የለውም ብለው ጥለው ይሂዱ፣ አንተ ግን ቃሉን ስበክ። ጢሞቴዎስን ለመጨረሻ የህይወቱ ፍጻሜ ላይ ጳውሎስ የመከረው ምክር ነው፣ ቃሉን ስበክ አይደለም። Preach the word. That's it. Lemon, እሱ ነው የሚያዋጣው። እሱ አሁን ገለል ባለበት ነው ይሄ ሁሉ አተካራ የመጣው፣ ይሄ ሁሉ ጉድ የመጣው። ሲኮረጅ የሚኮረጀው መጽሐፍ ቅዱስ ውስጥ ያለ ነገር እንኳን አይደለም። ገስታውስ ነው የኮረጃችሁት አይደለ እንዴ? ቲቪ ጆሹዋ የጀመረው ብልቃጥ መቸርቸር ነው የኮረጃችሁት። ሴት መድበር ነው የኮረጃችሁት። ምን ኮረጃችሁ ሌላ? ኦኬ፣ ወደ ቃሉ እንመለስ። እኔ መፍትሄው እሱ ነው፣ በቃ የሚታየኝ ይሄ ነው። ወደ ቃሉ እንመለስ፣ ለቃሉ እንወግን። ቃሉ ሲነካ ልክ ንግስቲቷ ንብ እንደተነካች እንደሚነሱ ንቦች መነሳት ይሆንልን። ከዚህ ውጪ መፍትሄ የለም። አሁን ቃሉን አሽቀንጥሮ የጣለ እገሌን አቅፎ የያዘ ትውልድ ነው የተፈጠረው። አሁን እገሌ ሲነሳ ው ብሎ የሚነሳ ቃሉ ሲነካ ኢቭን ቃሉ መነካቱ ትዝ የማይለው ሰው። ፕሮቴስታንትነት እንደዚህ አይደለም። መጽሐፍትን እንተረጉማለን ሲሉ የተቃጠሉ አባቶች አሉን እኛ እንዳይቀበሩ በእሳት ተቃጥሎ ባህር ላይ አመዳቸው እንዲበተን የተደረጉ አባቶች ናቸው ያሉን። አንተ እሱን እዛ አሽቀንጥረጥለ እገሌ ነው ጣዖት፣ ዛሬ እገሌ ነው ጣዖት፣ እገሌ መነካት የለበትም። ዴድ እንመለስ፣ ዳሴ እንመለስ፣ ወገንተኝነታችን እንለይ። አላቆምም፣ በጣም ብዙ ነገር እየመጣ ስላለ ማለት ነው። እናት ይቀጥሉ፣ እናንተ ተባረኩ። በጣም ኢንትረስቲንግ ነው ያነሳው ሀሳብ። ይሄ በጣም አሳሳቢ ነገር ይመስለኛል። እግዚአብሔር ቃል ትልቁን ቦታ የያዘ አይመስለኝም። ያዝም ከኦርቶዶክሶች ጋር እንሟገታለን በዚህ በኩል ቃሉን ይቅደም እያልን ቃሉ ላይ ስለሌለ ነው ገድሎቻቸውንና እንትናቸውን እየተቃወምን ያለ ነው። እኛም መልሰን የዘንድሮቹን ገድል አንስተን ከእግዚአብሔርን ቃል ከንትን ካልን ከናቅን የእግዚአብሔርን ቃል ንቀዋልና ምን ጥበብ አላቸው ይላል እግዚአብሔር ቃል እና ጥንቃቄ አይ ቲንክ ዮሲያስ እየወጣ እየገባ ስለሆነ ለሱ ቅድሚያ ልስጠው። ኮኔክሽኑ በጣም ጥሩ አይደለም እና ለሱ ልስጠው። ወንድሜ ስለሆነ እንደሰጠውት እንዳታስቡ። ካልተስማማችሁ ለሌላ ልስጥ። ግን አስሬ እየወጣ እየገባ ነው። ኮኔክሽኑ አሁንም ጥሩ አይደለም። እስቲ ባለው ጊዜ ትንሽ ይናገርና እድል እንስጠው። ጌታው ቀጥል። ምን ትላለ በዚህ ጉዳይ ላይ? የኢትዮጵያ ቤተክርስቲያን ምን ትማር ከዚህ ነገር? በተለይ አንተ ከጻፍከው ከአምልኮ ተሰብ መጽሐፍ አንጻር ሀሳብን ሰጥ። ቪዲዮ ታስገባለ መናገር እንዳችል ነው የምትሆነው። ቀጥል እሺ፣ ከቻልክ እንትን እንዳይልብ ኮኔክሽንን እንዳያጠፋው። አረ አጥፋው፣ ብታጠፋው ነው የሚሻል። አይ ቪዲዮውን አጥፋው። እንደ ሎጥ ሚስት ደርቀ ቀርታል። ምንም ማድረግ አይቻልም። ቪዲዮውን አጥፋው፣ ቪዲዮውን አጥፋው። ቪዲዮውን ላጥፋው? አዎ፣ ካልሆነ አትልም፣ መናገር አችልም። ቪዲዮውን አጥፋው። እሺ ቀጥል።
ይሰማል አቲ? አው ቀጥል አንዲ ጓን ይሻላል ቀጥል። አሁን ይሰማል? አው አልጠፋም? አጥፍቼዋለሁ እኮ በኔ በኩል ጠፍቷል። አው አጥፍቷል ቀጥል፣ ወሬህን ቀጥለው። ጠፍቷል እሱ እየቆየ ነው የሚሰማ መሰለኝ። ቀጥል። ባትመልስለት ይሻላል ናቲ፣ ምክንያቱም ዘግይቶ ስለሚደርሰው የደረሰው ጊዜ ይመልሳል። መቼም አንግባባም። ስለዚህ አስተካክሎት ይምጣ እሱ ኮኔክሽኑን። እስከዚያ እንደገባ ተናገር። ግን አንድ ነገር ክላሪፋይ ላድርግ ትንሽ። አይ ቲንክ ሚስ አንደርስታንዲንግ ያለ ይመስለኛል። እድል እሰጥሃለሁ፣ ችግር የለም ትናገራለህ። ምንድነው ማስተናርቀው? አንድ ያማንን ስራ ላይ ስለሆንኩና መውጣት ስላለብኝ ነው። እሺ ተናገር። ክላሪፋይ ማድረግ አለብኝ ማለት ኢንተሌክቹዋሊ ዲስኦነስት መሆን አልፈልግም ፎር ኤኒቲንግ፣ ለእግዚአብሔርም ቃል ይሁን ኢቨን ለምድራዊውም ነገር። አንድን ነገር ስለምቃወመው የምቃወመውን ነገር እንዲያስጮህልኝ ብዬ ሌላውን ነገር ኩዌስችን ማድረግ የለብኝም ብዬ አላምነው። ኦኬ። ስለዚህ የመስካሪዎቹን ወይንም አይ ዊትነስ የተባሉትን ፐርሰናል እንትናቸውን ሴክሹዋል ቢሄቪየራቸውን ራሱ ጥያቄ ውስጥ ያስገባሁት ምንድን ነው ሲባል፣ እነሱ አእምሮ አይኖራቸውም ሌዝቢያን ስለሆኑ ኦር ትራንስጀንደር ስለሆኑ አይደለም። አይደለም አማኒ፣ አይ ቲንክ ዩ ኖው ዚስ። ከዛ ፖይንት ኦፍ ቪው እንደማልናገር አይ ቲንክ ዩ ኖው ዚስ። እያልኩ ያለሁት ያ አይነት ቢሄቪየር ያላቸው ሰዎች ለቸርች ያላቸውን አቲቲዩድ እናውቃለን፣ ዜርፎር ጥያቄ ውስጥ ይገባል ነው እንጂ ትራንስ ስለሆኑ ለምስክርነት አይበቁም አይደለም። ጥያቄ ውስጥ ግን ይገባል፣ መግባት አለበት። ኦኬ። ሶ ይሄን ካልን ዘንዳ ምስክርነታቸው whether it's true or not እሱ አይደለም ትልቁ ኢቭን ጥያቄ ለኛ የሚሆነው። ለኛ የሚሆነው ግን ምንድነው፣ ይሄ ሰው በዘመኑ ሲያገለግል አገለገልኩ ጌታን አገለገልኩ ብሎ ያመጣው ሬዚሜ በእውነት በእግዚአብሔር ቃል ሲታይና ሲመዘን እውነተኛ ያስብለዋል ወይ ነው ትልቁ ጥያቄ ሊሆንልን የሚገባው። አክቹሊ እስካሁን ድረስ ማለት ነው ዶክመንተሪው እስኪወጣ መጠበቅም አልነበረበትም የቲቪ ጆሹዋ ጉዳይ። ጥንት ብዙ ነገር ፋላሲ ሲሰራ ነበረ። የዛን ጊዜ ነበረ ቲቪ ጆሹዋ ተይዞ እንትን መባል የነበረበት። አሁን ብቻ አይደለም ቲቪ ጆሹዋ ሐሰተኛ የሆኑ ልምምዶች ዛሬ አይደለም የጀመረው፣ ከሞተ በኋላም አይደለም ያ እውነታ የታወቀው፣ ድሮ ላይ ይታወቃል። ስለዚህ ኤሊጀንስ ለማንም ለሰው የሚባል ፍጡር ኤሊጀንስ አይኑርን። ጳውሎስ ተመልሶ ቢመጣና ከመጻ ካስተማረው የተለየ ነገር ቢያስተምር ለጳውሎስ ኤሊጀንስ አይኑርን። በቃ አልቲሜትሊ እንደ ቸርች እንደ አማኝ እንደ ቤተ ክርስቲያን ፎከስ ማድረግ ያለብን የእግዚአብሔር ቃል ነው። የእግዚአብሔር ቃል እውነት ነው፣ አይቀየርም፣ ፒሪየድ። እዛ ላይ የተመሰረተ እውነታ ስንይዝ ከእውነት አንጠፋም፣ ከጸጋም አንጎድልም። ቸርች አሁን ያለው ግሩፐኝነትም ነው። ግሩፐኝነት ኦኬ፣ አይ ሃቭ አን አሊጀንስ ቱ ሶ ኤን ሶ ፕሮፌት ሶ ኤን ሶ ምናምን፣ ለዚኛው ሰው ወይንም ለዛኛው ሰው እንደዚህ አሊጀንስ አለኝ፣ ሰው ቴርፎር ያ ሰው ሊሳሳት አይችልም፣ ቴርፎር ያ ሰው እንደዚህ አያደርግም ኦር ያደርጋል። እሱ ጎራ ነው። እውነታው ግን ምንድን ነው ሲባል ያ ሰው ማንነቱ አካሄዱ አገልግሎቱ አስተምሮቱ ምኑ በመጽሐፍ ቅዱስ ሲለካ ምንድን ነው ነው። በቃ ያንን መነጽር ነው ማድረግ ያለብን። ቃሉ ይበቃናል። ምንንም ነገር እውነትም ሐሰትም ለማድረግ ቃሉ ይበቃናል። ሰው ከማን ጋር በጣም የምንስማማበት አንድ ነገር ምንድን ነው የምስማማበት፣ ቃሉ ላይ የተመሰረተ እውነትን የያዝ ነው። ወደ ቃሉ ሌትስ ጎ ባክ ቱ ዘ ወርድ። ሪፎርም ስንደረግም እኮ ሶላ ስክሪፕቸራ ብለን የጀመርነው አይደለ? እና አሁን ከመቼ ጀምሮ ነው ለሰው ኤሊጀንስ ያመጣ ነው? መቼ ጀምሮ ነው ለሰው ታማኝነት የጀመርነው? አስማት ምናምን ፊታችን ስለሰሩብን እንደዛ አይሆን። ድሮ ሪፎርሜሽን ሶላ ስክሪፕቸራ ብለን እንደጀመርን አሁንም ሶላ ስክሪፕቸራ ብለን እስከ ምጽአቱ እንቀጥል። ታትስ ዘ ፖይንት። ግን ሁል ጊዜ ኢንተሌክቹዋሊ ሆነስትሊ የሚመጡትን ሁሉ መረጃዎች እንጠይቅ። እኔ ዛሬ ተነስቼ አሁን አንድ ጀስት ፋይናል ፖይንት ልስራና ልውጣ። አሁን ግሩፕ ኦፍ ፒፕል ተነስተው
ናቲን እናቀዋለን ከሱ ጋር የቀረቡ ቅርብ ያንተ ቅርብ የሆኑ ሰዎችም ተነስተው ናቲን እናቀዋለን እሱ እንደዚህ አይነት ሰው ነው እንደዚህ አይነት ሰው ነው ብለው የሆነ ቪዲዮ ቢሰሩ ማመን አለብኝ automatically no I would have to question intentionachonum meteyekalbi natin weddedkutum alodedkutum that's none of my business gen intellectually honest sinon meteyekalben what's the intention behind all of this indeza mohon allebet kemil no amani yekedim yanin tiyaqem yanin sexual behavior achonum yanasout as a questionable intent ለማንኛውም አሁንም ቢሆን ወደፊትም እግዚአብሔር ቃል ያሸናፊ ነው ወደ እግዚአብሔር ቃል እንመለስ እንደዛ ስንሆን ብቻ ነው ቸርች ከዚህ በፊትም የነበራትን ሪፎርሜሽን ያላት አሁንም ወደፊትም ጸንታና ነጽታ መትቀጥለው በቃሉ ላይ ተመሰረተ ኡነት ብቻ ሲኖር ነው ተባረኩ Thank you so much በጣም ጌታ ይባርክ ትልቅ ቁም ነገር ነው የተናገርከው እጅግ ወሳኝ ነገር ነው ያነሳው ያነሳበትንም ምክንያት አስቀምጣሃል አይ ቲንክ አማንም ያገኘ ይመስለኛል ልክ ነው አንዳንድ ጊዜ እነዚህ እንትኖች አንዳንዴ በዚህ በሴክሹዋል ኦሪንቴሽን ጋር በተያያዘ ኔጌቲቭ ፐርሰፕሽን ወደ ቤተክርስቲያን ሊኖራቸው ይችላል እና እሱን በጥንቃቄ ማየት ጥሩ ነው በየስባለው ጥሩ ነው ግን እንደዛ ማለት ግን እነሱ ብቻ አይደሉም ብዙ ሰዎች ናቸው የተሳተፉት በዚህ ዶክመንተሪ ውስጥ የሚለውንም ግን ዛብ ውስጥ እንክተት ብዙ ሰዎች ናቸው ምስክርነት የሰጡት ከ20 በላይ ናቸው ነው ቀድም ስታወሩ የሰማሁት አይደለም እኔ በትክክል ሙሉን አልተከታተልኩት ማለት አንተ ገብተ ዶክመንተሪውን መከታተል አለብህና እኔ ሎታ ስለሆነ ነው ልጅቱ በተለይ ፈረንጇ ከብሪቲሽ የመጣችው ቢኔ ዶክመንተሪውን አይተከው ነው ፈወሳለሁ ብላ መጣ ስትደፈር ነው በዛው የቀጠለችው ታሪኩን ታቋላለ ስለዚህ እች ልጅ እዛው ውስጥ የመቆየት ቢያንስ እንደዚህ አይነት ነገር ደርሶብኛል ብላ የመቆየት ቢያንስ ሪዝን አላት እፈወሳለሁ ከዚህ ኦሪንቴሽን ውስጥ ወጣለሁ ብላ የሄደችን ሴት ነው እንደዛ ያደረገው ስለዚህ እንትኗ ምስክርነቷ ምን አልሊባል አይችልም እንደውም የሷ ነው በደንብ ሊሆን የሚችለው ምክንያቱም በጥሩ ልብ ምክንያቱም ነጮች ጋር ያልታየ ነገር ጥቁሮች ጋር እየታየ ነው ብላ ነው ማግኘት ጨርቄን ሳትል ወደ ሌጎስ ሄደችውና ኤኒዌይስ ተረድቻለሁ ብራዘር አሁንም አንጠሪያችንን የእግዚአብሔር ቃል እናድርግ ለቃሉን ነው ግን እኔ እዚህ ያላችሁ አያላን ብቁ ናችሁ ብዬ አስባለሁ ተባረኩ እናንተ ቀጥሉ ያ ካልቸኮልክ ብትቆይ ደስ ይለናል በጣም ካልቸኮልክ የሆነ አይዲያ ሊመጣ ስለሚችል ማለት አይዲያ ብዙ አልሄድም በእናንተ ነው የሚያምረው እያንዳንዱ ነገርና ጥሩ ሀሳብ ነው እኔ I want you to stay in case ምን እንደሚፈጠር አላውቅም እኔ አንድ ደስ የሚለኝ ነገር ምንድነው የሐሳብ ልዩነትና ሙግት ወዳለሁ አንድ አይነት ከለር ያለው ሰው ተሰብስቦ ሲያወራ አልወድም የተለያየ አመለካከት ያላቸው ግን ደግሞ እግዚአብሔርን ቃል በጠንቅቀው ያቃሉ ምላቸውን ሰዎች እንዲማከብራቸውን ሰዎች ወጥተው ሲናገሩ ደስ ይለኛል ሐሳባቸውንም መስማት ደስ ይለኛልና ኢዮስያስ አሁን ተፈውሳል መናገር ትችላለህ ቀይ በርቶብታል ምን ኮኔክሽን ቦታ ይቀይራል እንደምንም ካለበት ሞክሯል ተሞክሯል አዎ እስቲ ሞክሮ ቀጥል እስቲ ተፈውሳል አልከኝ አዎ ማለት ጆሹዋ ጋር ሄድን ከነ ያው እሺ what do we learn አንተም ከመጻፈን ማንጻር አ ኮንቹ ውይይት ነው ድምጽ ከተሰማ ለቀጥል ኮንፈርም አለኝ ቀጥል ቀጥል ኦኬ እኔም ለው ነገር ምንድነው እንግዲህ አንዳንድ ጊዜ ፎስ የሚሆነን ነገር ስናወራ አንዳንድ ሰዎች የሚያደምጡበት መንገድ በጣም ማተር ያደርጋል ብዬ አስባለሁ እንዴት ነው የሚያደምጡት አንዳንድ ጊዜ ምንድነው እዚህ የተንጸባረቀውና ነው ተቃጥዬ ባለው እውነቱን ተላሃለው ከሰው የሆነ ነገር ተበድረግባ connection really bad ashi
አማን ከተናገረ ከአማን የተለየ ሐሳብ ሊያራምድም ይችላል ኤፊ ነውና ኤፊ እንዲናገር ፈልጌ ነበር ከዛ ደግሞ ሌላኛው ሳይድ ይመጣል እንደዛ ያልን ያፈራረቀ እንድንጠቀም ነበር የምፈልገው እሺ እሺ ኤፊ ያንተን እይታ ኢትዮጵያ ቤተክርስቲያን ከዚህ ምን ተማር ቀጥል እሺ አሁን እኔ ቀደሙን ማስተውስ አጠራርጊ ማስተውስ ፈልጋለሁ ቀድሜ ተናገርኩትን መድገም ፈልጋለሁ ቲቪ ጆሹዋን በተመለከተ አንደኛ ቢቢሲን አላም ነው እነት ለመናገር ከቲቪ ጆሹዋ በላይ ቢቢሲን አላም ነው ምክንያቱም ቀድም እንዳልኩት ለእግዚአብሔር መንግስት መስፋት የሚሰራ ሚዲያ አይደለም ሰኩላር ሚዲያ ነው በተለይ ደግሞ እንደዛ አይነት ፖዚሽን ያለው ዓለም አቀፍ ሚዲያ ከጀርባው ምን አይነት የክፋት ሰራዊቶች እንዳሉ ጥርጥር የለውም ስለዚህ መጥቶ እግዚአብሔር ቤት እርሻ ውስጥ አስተዋጽኦ ሊያደርግ እንደዛ አላስብም ሶ አላም ቢቢሲ እንደዚህ ምን ያን አላምንም ማለት እዛ ውስጥ ያሉት ሰዎች ደሞ እነሱም የሰጡት ምስክርነት አላምንም ማለት ደሞ አይደለም እሱ የነሱ ምስክርነትም ኡነትም ሊሆን ይችላል ውሸትም ሊሆን ይችላል ያው በድምጽ ብልጫ ነገር ስለማይለወጥ ማለት ነው ኢየሱስ ላይኮ ሳር ቀጠሉ ተስማምተው ነው የሰቀለው ግን ይደዝምን ትክክል ነበር አይደለም ኦኬ የነበረው ክሌም ኢየሱስ ላይ ማለት ነው ሶ እሱ እንደዛ ያዝልኝ ሁለተኛ ቲቪ ጆሹዋን በተመለከተ እንደ ነብይም አልቀበለውም እንደ ሐሰተኛም እንደ ወነተኛም አልቀበለውም ብዙ ማጥራት ያለብኝ ነገር አለ ሶ ጥያቄ የፈጠሩብኝ አገልግሎቶቹን አይቻለሁ ደሞ ጥያቄ የፈጠሩብኝ በጣም በርካታ ነገሮች ደሞ አሉ በአገልግሎቱ ስለዚህ እኔ ያው ትኩረቴ ታወቃል ከዚህ በፊትም እንደዚህ ግራ ስጋባ እኔ ሰውየው ሐሰተኛ ነው ወነተኛ ነው የሚለውን የሰውየውን ልምምዶች ኤቭሪ ሲንግል ኬዝ ባይ ኬዝ ያነሳው እንደ እግዚአብሔር ቃል ያልሆኑትን እዛ ላይ ማውራት ነው ሐሳብ መስጠት ነው መፈልገው ብዙ ጊዜ ማለት ነው እኛ ሀገር ያሉትም ነቢያትን ብዙ ጊዜ እኔ እነሱ ላይ ሂስሰጥ በእነሱ ላይ ኮሜንት ሳረግ በልምምዳቸው ላይ ኬዝ ባይ ኬዝ ስፔሲፊክ የሆኑ ጉዳዮችን ያነሳው እንደ እግዚአብሔር ቃል ትክክል ያልሆኑትን ነገሮች ኤክስፖዝ ማድረግ ነው የምመርጠው ጠቅላላው በደምሳሳው ይሄ ሐሰተኛ ነው ከጥልቁ ነው እንደዛ አይነት ድምዳሜ ውስጥ ከመድረሴ በፊት ማለት ነው ሶ የጆሹዋ ማገልግሎት ከዛ ይዘለለ አይደለም እንደ አፍሪካ የተወሰኑ ጠቃሚ ነገሮች አይቻለው ነው ልጅ ያለው በጣም ከታተል ነበር እሱን ቻናል እንዳልኩ በእግዚአብሔር መንግስት ውስጥ የሆነ አስተዋጽኦ ያለው ሰው ነው ዝም ብዬ ልደፈጥጥ አልፈልግም ኦኬ እሱን እንደገና ደግሞ በጣም ጥያቄ የሚያስነሱ ደግሞ በጣም ብዙ ነገሮች ተነስተውበታል እሱ ላይ ግን ቀድም ያላቸው አሁን አማን ያነሳቸው ቀድም ሐሳቦች ነበሩ እንደሱ ተጨባጭ መረጃዎች መቅረብ ከቻሉ ወደዛ መደምደም የሚቻልበት ሁኔታ ይመጣል ለምሳሌ አንድ የተነሳ ሐሳብ አለ መንፈስ ቅዱስ ሐሳተኛ የሚለው አሁን ይሄ እሱ ተናግሮት ከሆነ ወደዛ ድምዳሜ ውስጥ መምጣት ይችላል ሐሰተኛ ነብይ መሆኑን ኮንፎርም ለማድረግ ወይም እንደዛ አይነት ዲክላሬሽን ለመስጠት ድሉ ይኖርሃል በትክክል ከዛ እንደዛ አይሰጠበት እሱ ካፉ የተናገረበት ነገር ካለ ማለት ነው እንደዛ አይነት ማስረጃዎች ሶ የሱን ነገር እንደዛ ነው ማየው ቢቢሲንም አላምንም የሱንም አገልግሎት በጥርጣሬ ነው ማየው ከጥልቁም ነው ሳልል እግዚአብሔር ሰውም ነው ሳልል እንደዛ ነው ያ ደግሞ መጽሐፍ ቅዱስ መብት ይሰጠኛል ያንን ማለት ነው አመንፈስን ሁሉ አትመሩ መርምሩ ይላል ከዛ መልካሙን ያዙ ይላል ምናልባት እኔ ሶስተኛዋን ስቴፕ ላይ ነው ያልደረስኩት ማለት ነው መልካሙን ለመያዝ ማለት ነው ሶ ፈጥኜ እጅ አልዘረጋም እንደዛ ነው መወስዶ ከኛ ሀገር ምን መማር እንችላለን የሚለው ነገር ምንድን ነው ይሄን ነገር አሁን እዚህ ጋር የተፈጠረውን ኮንፍሊክት ወደኛ ሀገር ብንወስደውና እኛ ሀገር ምን እንትን ማለት እንችላለን ብለካልከኝ በጣም አጭር ነገር ብዬ ነው ይሄን የምጨርሰው ማለት ነው በእኛ ሀገርም አሁን ታውቃለ በእኛ ሀገር አሁን በቁጥር ስፍር የሌላቸው ሐሰተኛ ነቢያት አሉ በምድሪቷ ስፋት ልክ ነው የተበተኑት ማለት ነው እና በዛ ውስጥ የማይደረግ ወንጀል የለም የማይደረግ ጥፋት የለም እንደምታውቀው ሴም ታይምስ ደግሞ እውነተኛ ነቢያትም ደግሞ አሉ በጣም እውነተኛ የእግዚአብሔር ነቢያት በጣም ብዙ የህይወት መንገድ ያላቸው የተፈተነ ማለት ነው በእግዚአብሔር ቤት ውስጥ የምናውቃቸው ብዙ ፍሬ ያላቸው እውነተኛ ነቢያትም አሉ እና የመደበላለቅ ነገር አለ አሁን ያለመጥራት ነገር አለ ያ ያልሆነበት ምክንያት ደግሞ እኔ ብዬ ማምነው እንደ ህዝብ አንድ ወጥ የሆነ አቋም ባለመያዛችን ነው ብዬ ነው ማምነው
አሰተኞቹም ላይ ተመሳሳይ አቋም የለንም ኡነተኞቹም ላይ ተመሳሳይ አቋም የለንም እሱ ችግር ፈጥሯል ብዬ አምናለሁ ሰዎች ኤክስፖዝ እንዳይሆኑ አሰተኛ ነቢያት ኤክስፖዝ እንዳይሆኑ ለምሳሌ ሚስተር ኤክስ የሚባለው ነቢይ አሰተኛ ነቢይ እንደሆነ የታወቀ ነገር ግን በሱ ጉዳይ ላይ የተስማማ ሐሳብ ባለመያዛችን ብቻ ተመሳሳይ አቋም ባለመያዛችን ብቻ እንደ ኡነተኛ በቃ ደረቱን ገልብጦ ታጅቦ ሚገባበትና ሚወጣበት ስርዓት ተዘርግቶለታል ለምን ተወቃሻለው ተከላካያለው ኦኬ ሶ ትኩረት ማድረግ የሚገባው ብዬ ማስበው እኔ አንደኛ ተመሳሳይ ወጥ የሆነ አቋም እንዲኖረን ያማ የሚመጣው ነገራችን ላይ በእግዚአብሔር ቃል ዕቀት ራስን ማሳደግ ሲቻልና በእግዚአብሔር ቃል ደግሞ መከራከር ሲቻል ነው ፐርሰናል ሳይሆን ጭቅጭቅ ሳይሆን እንትና በላ ጠጣ እንትና ነው ምናም ሳይሆን መጽሐፍ ተገልጦ ይሄው እንደዚህ ላል ሮሜ ማቴዎስ ቆሮንቶስ እንደዚህ ላል ስለዚህ ይሄን አርጓል ሰው ይሄ ሐሰተኛ ነብይ ነው ተብሎ ወደዛ መተማመን መምጣት አንዱ መፍቴ ነው ብያምናለሁ ሌላው ተቋም ላይ መስራት ተቋም ላይ ለማለት ለምሳሌ አባ ክርስቲያናት ህብረት ካውንስል ህብረት እንደዚህ የሚባሉት ላይ እነሱ ጠንክረው እንዲወጡ የጎላ እንዲሆን የነሱ ውሳኔ ሰው በዛው ውስጥ ያሉትን ሁሉ ሊያስደነግጥ ምችል ወይም ዲሲፕሊን ሊያድም እንዲፈጠር እንደዛ መስራት ሁለቱ ለውጥ ያመጣሉ ይያምናለሁ ግን ከሁሉ በላይ የእግዚአብሔር ቃል ደግሞ ላይ ቤዝድ ሆኖ መሟገት እነዚህ ነገሮች ያጠራል ይያምናለሁ ናትዬ እና ይሄን ነው መፍቴ ብዬ ማምነው ነው ጥያቄ ከሌለ ወንድሞች ቢናገሩ ይሻላል እዚህ ጋር ጨርስ ኦኬ አይ ጥሩ ነው ይሄ ሐሳብ እንዳለ ሆኖ ግን አሁን አንድ ነገር እንድጫወት ናት እየሰማው አይደለም አይሰማም ድምጽ አይሰማው ድምጽ ይሰማ ኔትወርክ የለውም እሱ ቀየረ እሺ ቅዱሳነታች አላችሁ ሰው መዝለፍ አቁሙ ፕሊስ እዚህ ያሉ ሰዎች ሐሳብ እየሰጡ ነው መስማት ነው አስተውሉ እኔ አይ ዶንት ኖ ምን አይነት ሰው ምን አይነት ክርስቲና እንደሆነ አላቅም ማለት ሰውን መሳደብ አትችሉም እዚህ ውስጥ እግዚአብሔርን ፍሩ ሌላ ምንም አይደላችሁ ሰው አትሳደቡ ሂ የሚያምንበትን ይናገራል መስማት ነው አለስማማም ማለት ይቻላል እንዴ አለመስማማታችሁን የምትገልጡት በስድብ ነው እንዴ እና እናንተን ሚውት በማድረግ መቸገር የለብንም ከዚህ መንፈስ ውጡ እኔ አማንንም እንድደግፉት አልፈልግም ኤፍሬምንም እንድደግፉት አልፈልግም ሁሉንም የሚናገሩትን በእግዚአብሔር ቃል መነጽር እንድታዩና እንድትመዝኗቸው ነው የምፈልገው ዲስአግሪመንት ታረጉ ከሆነ ዲስአግሪመንታችሁን በኮሜንት መጻፍ ትችላላችሁ የግድ አለመስማማታችሁን ለመግለጽ መሳደብ አለባችሁ እንዴ አለመሳደብ እኮ ትንሹ የክርስቲያን ግብረ ገብ ነው ትንሹ የመጨረሻው ና ፕሊስ አትሳደቡ እንዲህ ደግሞ በአደባባይ ላይ ወይ ኮሜንቱን ኦፍ አድርገውና እኔ ስለ አይ ችግር የለም እኔ ኮሜንት ኦፍ በማድረግ አላምንም ያድርጉ ግን በቃ ማስገንዘቢያ መስጠት ነው ሳላ ያልተናገርኩም አይቻለሁ በደንብ ሲናገሩ ሲሳደቡ ስላየው ነው እና ፕሊስ እግዚአብሔርን ፍሩና ተው የምትሳደቡ ሰዎች ለማለት ነው የግድ ሰው ብሎ እናንተ ሚውት ማድረግ የለበትም በቃ እዚህ ቢያንስ ቁጭ ብላችሁ ምሰሙ ትልልቅ ሰዎች ናችሁ እንደ ትልልቅ ሰው የሚገባውን አድርጉ ተባረኩ ስለምሰሙን እናመሰግናለን